Vania manda la predica ora di
አንተ
ቋንቋ ይገባሃል በሉ። ባባናና ይገባሃል ኢየሱስ ይገባሃል ባባናና
Banira siwa Yesu ufne kira galata kauna wagayo galata kauna wagayo galata kauna wagayo siwa Yesu ufne kira እግዚአብሔር የተባረከ ለገለታ ልታንሰጣለ እግዚአብሔር የተባረከ
ጌታ ሆይ በመካከላችን ስላለው ድንቅ ጣፋጭ ስለሆነው መንፈስ እናመሰግናለን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ስለለቀቅልን ክቡር ስለሆነው መንፈስ ክብር ላንተ ይሁን። ገለታ ላንተ ምስጋና ዋቀዮ ላንተ ምስጋና አምላካችን ላንተ ክብር አለ። እናመሰግንሃለን ከልባችን ኤሎሄም እናመሰግንሃለን። አዶናይ እናመሰግንሃለን። ኤልሻዳይ እናመሰግንሃለን። ትላንትና ማታ ስጸልይበት የነበረ አንድ ጥቅስ አለ። ኳየሮች እዚሁ እንዳሉ ቆሙ እዚሁ ነው። ጌታ ይባረክ። እናንተም በማይካገዙ ይመሰለኝ። ጌታ ይባረክ። እግዚአብሔር ይመስገን። ይሄንን ጸሎት እንድንጸልይ ፈልጋለሁ። እግዚአብሔር ይሄንን ያደርግልናል። አሜን አሜን። በዚህ በመንፈስ እንዳለን እግዚአብሔር ይባረክ። ወደ ሌላ ነገር ከመግባቴ በፊት እንድንጸልይ ፈልጋለሁ። ሁላችሁም መዝሙረ ዳዊት ምዕራፍ 20 አውጡት እስቲ። እሱ ጥቅስ ላይ ነው የምንጸልየው። እግዚአብሔር ይባረክ። ጄዴስታ ፓሻ እግዚአብሔር የሚሰራው ስራ አለ። ፍትዬ እግዚአብሔር ይባርክሽ። በጣም በሚገርም መንፈስ ነበር ስታጸልይ የነበረው። እግዚአብሔር ይባረክ። ግን እኔ ርዕስ ሳይሆን ጥቅስ ነው ያለኝ የምንጸልይበት። ስለዚህ በዚህ ጥቅስ ላይ እንጸልያለን። እግዚአብሔር የተመሰገነ ይሁን። እንደዚህ ይላል፣ እግዚአብሔር በጭንቅ ቀን ይስማ፣ የያዕቆብ አምላክ ስም ይጠብቅህ። ሃሌሉያ። God answer you on the day of crush. The name of God of Jacob put you out of harm's reach ይላል። የያዕቆብ አምላክ ስም ከጉዳት ወደ ላይ ከፍ አድርጎ ማትደረስ ያለ እንደሱ ነው የሚለው። ጌታ ይባረክ። ጌታ ይባረክ። God answer you on the day of crush ማለት የክፉ ቀን መምጣት የሚባል አለ። ክፉ ቀን አለ። ክፉ ቀን ይመጣባችኋል አላልኩም፣ ግን አለ። ክፉ ቀን የሚባል አለ። ግን ዳዊት ምን ይላል? እግዚአብሔር በክፉ ቀን ይስማ። አሜን። ወይም ደግሞ እንደዚህ ይላል፣ God answer you on the day of crush. The name of God of Jacob put you out of harm's reach ይላል። ዛሬ አንድ ጸሎት እንድንጸልይ እፈልጋለሁ። ምንም አይነት ክፋት ቢኖር እኔና ቤቴ ዘመኔ ማንደረስ ነው ብላችሁ እጆቻችሁን አንሱ። ራሳችሁ ማካታስተሪያ ሸከላኪኔ ነው ራዳራባስ ጄባ ባባ ባባ ጎራ ባራባሽ ፍቅር ሲመጣ ፍቅር ቢመጣ የኔ ድካ የኔ ቤተሰብ የኔ ልጆች ከዚህ ክፉ በኢየሱስ ክርስቶስ የማይደረሱ እንዲሆን እግዚአብሔር አውቶ ፍሪች እንዲሆን እግዚአብሔር ቢሰነዘር የማይደርስባቸው እንዲሆን ጸልያለሁ። ማንታሳ ካሸካረባሲያ ኮላ ባሪያ ማንታ የያዕቆብ አምላክ ከክፎች ከነላባ እጅ እንዲከልለ በጌታ በኢየሱስ አሜሪካ ላይ ክፋት ቢኖር፣ ኢትዮጵያ ላይ ክፋት ቢኖር፣ ኤርትራ ላይ ክፋት ቢኖር፣ ዓለም ዳርቻ ላይ ክፋት ቢኖሩ፣ ወንድሞቻችን እህቶቻችን ያሉበት ምድር ላይ ክፋት ቢኖር በኢየሱስ ስም ቤተሰባችን ለኛ የሆነን ሁሉ በኢየሱስ ስም አውቶ ፍሪጅ እንድንሆን እንጸልያለን። እንዳንደረስ እንጸልያለን። እግዚአብሔር ሆይ ሃይ ስኩልስ ሚድል ስኩልስ ክፋት ቢኖር የኛ ልጆች ግን እንዳይደረሱ ከፍ አድርገን እንድትሰቅላቸው እንድትሸሽጋቸው እግዚአብሔር ሆይ አውቶ ፍሪጅ ታደርጋቸው በጌታ በኢየሱስ ክርስቶስ እጸልያለሁ። ተስቦ ቢመጣ በሽታ ቢመጣ ካንሰር ቢመጣ ደዌ ቢመጣ እግዚአብሔር ሆይ የተለያየ በሽታ ቢመጣ የኛ የሆኑት ግን አውቶ ፍሪጅ እንዲሆኑ ጸልያለሁ በኢየሱስ ስም አሜን። ሁለተኛ እንድንጸልይ ሶስት ጸሎት ነው የምንጸልየው። ጌታ ይባረክ። ሁለተኛ የምንጸልየው ቁጥር 2 ላይ ያለ ነው። ከመቅደሱ ረድኤት ይላክልን። ከመቅደሱ ረድኤት ይላክልን። እስቲ አጠገባችሁ ያለው ሰው እግዚአብሔር ከመቅደሱ ረድኤት ይላክልን። ሃሌሉያ አሜን ትላላችሁ። ከጽዮን ደግፎ ይያዝ ይላል።
እንግሊዘኛው እንደዚህ ይላል send reinforcement from holy hill dispatch from Zion fresh supplies ከጽዮን fresh supply dispatch ያደርጋል Rede Santo Shakala Bariamata ከሰው ያልሆነ እርዳታ ይላክላችሁ ከሰው ያልሆነ እርዳታ ይላክላችሁ ከሰማይ የሆነ እርዳታ ይላክላችሁ ጸልዩ ከሰማይ የሆነ fresh supply from heaven fresh supply from heaven ማኮቴ ሳታናማሻ ለበለሪያ ለማካንተረረቦ send enforcement from holy hill hallelujah ከቅዱስ ተራራ enforcement ይላክልህ ኃይል ይላክልህ ማንቶ ሳታሻፋታ ጉልበት ይላክልህ አቅም ይላክልህ ማንቶ ሰፓራቲኔ ማጋዳሳ ሪባባባባ ሽካሎፎስ ተረቦሳ ሪባንዳላ ቦሳ ተናማሻ ሪማንቶ ሰካላባዲያ ቦሳ ሃሌሉያ ሃሌሉያ እግዚአብሔር ከሰማይ ሰው ይልካል መልአክ ይልካል Fresh supply. fresh supply Ila prasia la fame mendo la mania mando la varia cadaglia. መጽሐፋችን ሲናገር Yes. አስቴር እንድትከብር እግዚአብሔር ሐጌ ላከላት ሰው ይልካል Amen. ኢየሱስ ፍሬሽ ሰፕላይ ከሰማይ አብሯችሁ የማይወለድ አብሯችሁ ያላደገ ማታውቁት ከዘራችሁ ያልሆነ ፍሬሽ ሰፕላይ ከሰማይ ይላካል ፍሬሽ ሰፕላይ ሃሌሉያ ማታ ካስቴር ደረደው ሻተረደው ሴንድ ኢንፎርስመንት ፍሮም ደግሞ እግዚአብሔር ሊረዳ ሲፈልግ ደግሞ ሰው ካላገኘ መልአክ ይልካል Amen. ጴጥሮስ በታሰረበት ሰዓት የሚያስፈታው ማንም በሌለበት ሰዓት እግዚአብሔር ፍሬሽ ሰፕላይ ላከው ያው ፍሬሽ ሰፕላይ ጎኑን ቀስቅሶ የሚያነቃ መጥቶ የሚያነቃ በር የሚከፍት መንገድ ዳር እስከሚደርስ ድረስ ወደ ዴስቲኒ የሚወስደው ምን አይነት እርዳታ እንደምትፈልጉ አላውቅም እግዚአብሔር ግን ከላይ እርዳታ ይልክላቸዋል receive this help from above በጌታ በኢየሱስ ማታሳካቲነጂያባ ጸልዩ ለራሳችሁ አፋችሁን ክፈቱና እግዚአብሔር ሆይ እርዳታ ከሰማይ ማፓሪያ ሶኮ ለሸንተረሪያ ባሳካ ኤሌሊያ ራማን ኮኮሶ ከጽዮን ደግፈ ያዘ እንዳልወድቅ ደግፈ ያዘ እንዳልጠፋ ደግፈ ያዘ የኔ ነገር እንዳይበላሽ ደግፈ ያዘ እርዳታ ከሰማይ ይምጣል በጌታ በኢየሱስ ስም ጸልየናል አሜን የመጨረሻ ጸሎት ጸልየን እንጨርሳለን አሜን እግዚአብሔር እየባረካችሁ ነው እግዚአብሔር እየባረካችሁ ነው ለዚህ ላይ ቁርባንህን ሁሉ ያስብልህ አሜን ቁርባንህን ሁሉ ያስብልህ አሜን የሚቃጠል መስዋዕትህን ይቀበልህ Amen. ቁርባንህን ሁሉ ያስብልህ Amen. የሚቃጠል መስዋዕትህን ይቀበልህ Amen. አኔኔ ሞታሳ Amen. ምናልባት ሰው ሳያያችሁ ከሌላችሁ ነገር ተቆርሳችሁ የለኝም ግን ማድረግ አለብኝ ብላችሁ የተሰዋችሁት ነገር አለ ለዛ ሰው ሼር በማድረግ ምናልባት መዘመር በሌላችሁበት ሰዓት ያላችሁበት ሰዓት አለ ኃጢአታችሁን ሳይሆን እግዚአብሔር መስዋዕታችሁን ያስብላል Amen. የደከማችሁበትን ቀን ሳይሆን አንድ ቀን ለጌታ ይኖራችሁ ያስብላችሁ ሪሜምበር ሚ ሎርድ አለ ዳዊት ጌታ ሆይ አስበኝ አለ ዛሬ ማታ መታሰብ ይሆንላችሁ ባይዘወይ በሰው ዓለም ብዙ ጊዜ ሰው ያረጋችሁለትን መልካም ነገር ሳይሆን የሚቆጥረው የተሳሳታችሁትን አንድ ነገር 1000 ዓመት መልካም እያረጋችሁለት ብትኖሩ 1000 ዓመት አንኖርም ብትኖሩ አንድ ቀን ስተት ብትሰሩበት እሷን ነው የሚያስታውሰው ዳዊት ግን ምን ይላል በእግዚአብሔር ፊት ስተት አይጠፋብንም በእግዚአብሔር ፊት ትክክል ያላረግነው ነገር ሳይኖርብን አይቀርም ነገር ግን እግዚአብሔር ቁርባንን ያስብልን የእሱ ያቀረብከው መስዋዕትን ያስብልን እንደገና የሚቃጠል መስዋዕትህን ያለምልምልህ ይለዋል ወይም ደግሞ ይቀበልልህ ይለዋል እግዚአብሔር የተባረከ ይሁን እንደዚህ ይላል exclaim over your offerings celebrate your sacrifices give you what your heart desire accomplish your plans ይላል እግዚአብሔር የተባረከ ይሁን የልብን መሻት ይስጠን ቅድህን ሁሉ ያከናውንልህ አሁን እሱ ጋር ገባው ቁርባንህን ሁሉ ያስብልህ አንድ ጊዜ እግዚአብሔር ሰው ሾፕ ዴቪድ ወይኔኮ ይባላሉ አርምድ ሮበርስ ቤታቸው ገቡ 7 ሆነው መሳሪያ ታጥቀው ያላቸውን ሁሉ ሊጨርሱ ከዛ በኋላ ሚስትየው ድምጽ ስትሰማ 2-3 ልጆች ይዛ ሽንት ቤት ገባች አንድ ልጇን ግን ጥላለች
አባትየው ግን ለመነሳትም አቅም አልነበራቸው ከሚያጠኑበት ቴብል ላይ። ነገር ግን እንደዚህ አሉ፣ ጌታ ሆይ አሉ። ዘበኛውን መጥተው ገብተዋል፣ እቤት ደርሰዋል። ጌታ ሆይ አሉ፣ አንድ ቀን በቅንነት አገልግዬክ ቢሆን ቤቴንና ሕይወቴን ታደግ። ይህንን የጸለዩ አንድ ቀን በቅንነትና በንጽህና አገልግዬክ ቢሆን ሊሚያንበሩ ይታል። ከዛ በኋላ ልጁን አገኙት። አባት ኬት አለ ብለው ሲሉት አታውቁም እንዴ? አባቴ እኮ ንስር ነው። የተረፈው ውጭ የቀሩ ገብተው ሳሎን ውስጥ ሳያዩዋቸው አተዋቸው። እናንተ እግዚአብሔር እርዳታ ከሰማይ ይላክላችሁ። እንደዚህ ነው ግን እሳቸው የጸለዩት አንድ ጸሎት ነው። አንድ ቀን ዋን ዴይ በቅንነት አገልግዬ ቢሆን ሕይወቴን ታደጋለሁ። ሁለተኛ ምሳሌ በሕይወት ያለ የበርኒን ምሳሌ ነው የምሰጣችሁ። የኔን ታናሽ ወንድም ዩኒቨርሲቲ አጥንቶ ሲወጣ ስኩል ምንድን ነው የሚባለው በየወሩ የሚሰጧችሁ ስትማሩ ፋይናንሻል ኤድ ተቀብሎ ወጥቷል። ከትምህርት ቤት ወጥቶ እሱ የሚማርበት ትምህርት ቤት ኖርዝ ካሮላይና ስለነበር ጥቁሮች አካባቢ ዩኒቨርሲቲው አካባቢ ጥቁሮች ነበሩና ያዙት፣ መንገድ ላይ ያቆሙትና ኪስ ውስጥ ያለውን ነገር በሙሉ አውጣሉት። ከዛ እዚህ ጋር ያለውን $10-20 አውጥቶ ሰጣቸው። የተቀበለውን ብር ግን ከኋላ ኪሱ ነው የከተተው። ስልኩንም ግን ከኋላ ኪስ ነው የከተተው። ከዛ በኋላ አውጣ ሲሉት እዚህ ጋር ያለውን ብቻ ሰጣቸውና ከኋላ ያለውን ዝም አላቸው። ነገር ግን እንደዛ የባሉበት ሰዓት ስልኩ ጮኸ። ያለህን ሁሉ አይደል ይሰጣን ያለህ ብለው ስልኩን ሲያወጣው ስልኩን ብቻ አወጣለሁ ሰጣቸዋለሁ ብሎ ሲያስብ ከነብሩ ወጣበት። ከዛ በኋላ ግን ረጅም ሰዓት ፊቱን ስላዩት ፈራ እና መሬት ላይ አስተኙት፣ መሳሪያ ደቀኑበት ላይ። ከዛ በኋላ ያለው አንድ ነገር ነው። አንድ ቀን በቅንነት አገልግዬ ቢሆን አስብ። immediately the presence of angels ተሰማኝ። የመጨረሻ ተረጋጋው። ብሩን ወሰዱት፣ ስልኬን መለሱልኝ። እንደዛ ቸርች መጥቶ ላሉት ልጆች ሲነግራቸው በፍጹም አላምንም፣ የዚህ ሀገር ጥቁር ስለሚፈራ መልኩን ካየህ በኋላ ትቶህ አይሄድም። ነገር ግን ያለው ይሄንን ነው። በርግዛው በተኛውበት አለ አንድ ቀን በቅንነት አገልግዬ በፊት መልካምነት ተገኝቶብኝ ዛሬ እግዚአብሔር ከፍ እንዲያደርጋችሁ የሚያደርግ መታሰቢያ ይሆንላችሁ። ስለዚህ ጌታ ሆይ በሉት፣ ቁርባን ታስብልኝ አንድ ቀን በሳክሪፋይስ አምልካችሁት ቢሆን አንድ ቀን በቅንነት ለሰው አገልግላችሁ ቢሆን ስለ ጌታ ብላችሁ ያደረጋችሁት መልካምነት ነው። ሰው እንኳን ቴንኪው ባይላችሁ እግዚአብሔር ግን መልካምነቴን አስብል፣ የሰራሁትን ስህተት አይደለም፣ ጥፋቴን አይደለም፣ አለመብቃቴን አይደለም። እግዚአብሔር ሆይ አንድ መልካምነት ተገኝቶብኝ ቢሆን እሱ መታሰቢያ ይሁንልኝ በሉት። ማሻካት ያናሳታ ሪማንዳ ሳፓራባሲያ ማባላጂኒ ማጋ ካላችሁበት የሚያስወጣ እግዚአብሔር ፊቱን በእናንተ ላይ እንዲያደርግ የሚያደርግ መከራ ወደ ቤታችሁ እንዳይመጣ የሚያደርግ አንድ ቀን ያቀረባችሁት መስዋዕትነት በፊቱ ተቀባይነት አገኘ። በኢየሱስ ስም አሜን። መጨረሻ እንጸልያለን። የልብ መሻት ይስጥ፣ ቅኔን ሁሉ ያከነው። አሁን ለራሳችን እንጸልይ። ይህን የመጨረሻውን ጸሎት አጠገባችን ላለው ሰው ይዘን ነው የምንጸልይበት። እግዚአብሔር ሆይ የልቡን መሻት ስጣት፣ የልቧን መሻት ስጣት፣ እቅዷን ሁሉ አከናውንላት፣ ክንውን ይሁንላት፣ በቤቷ ክንውን የልባቸውን መሻት ስጣት። ሃሌሉያ። እንደ ኪሳቸው አይደለም እንደ ልባቸው ቢሆንልኝ ብለው የተመኙትን ነገር ሜፓራሳካት ይሻታል ሬማን ተሳቱን የሞሻ ለበሪያ በዚህን ተለቦርዳ ማካትን የሞሳ ማጋቦሴ ፐሬዲያ ማሻ ቢሆን በኢየሱስም ተቀበሉት። ታምራት ቢሆን ተቀበሉት። ራእይ ቢሆን አኮምፕሊሽ ይሆንላችሁ። የሳንቶሎቮስ ሰካራላ ባሽያ ለምበልደሰ ተረለ ቦራማ ካቲለዲና ማሲያ አባቶ እናመሰግናለን። በኢየሱስ አሜን። እግዚአብሔር አምላክ ይባርካችሁ። እግዚአብሔር ሁሉና ፊት እንቀመጣለን። አንድ ማስታወቂያ አለ። ማታ ከ8 o'clock እስከ 9 o'clock እንጸልያለን። ሰሞኑን ግን ብዙዎቻችሁ ጠፍታችኋል። ጌታ ይባረክ። ስለዚህ እንገባና እንጸልያለን። በተለይ ደግሞ በልቤ ላይ የሞላው ይሄ ዲሴምበር ወር እስከሚያልቅ ማታ ብቻ ሳይሆን እንድንጸልይ የምፈልገው
ጠዋትም ተነስተን ከ6 o'clock እስከ 7 o'clock እንድንጸልይ ጠይቃችኋል። ወደ ስራም እየሄዳችሁ ወደ ምንም ሰማይ ካረዳን ነገር አናሸንፍም። ስለዚህ በቀን 2 እንጸልይ። አሜን። ዳንኤል በቀን 3 ነው፣ እኛ በቀን 2። ጠዋት ላይ ተነስተን ከ6 እስከ 7 እንጸልያለን። ማታ ላይ ተነስተን ማታ ላይ ደግሞ ከመተኛታችን በፊት ከ8 እስከ 9። ስለዚህ ቁጥሩን ከፈለጋችሁ ፌስቡክ ላይ ነገም ይለቀቃል። ከነገ ጠዋት ጀምሮ በእግዚአብሔር ፊት እንጸልያለን። ዲሴምበር ወርንም እንጸልይበት ምክንያት 2020 እግዚአብሔር ከሴንቸሪ ጋር ጉዳይ አለው። 10 ዓመት ሲሆን የሚሰራው ነገር አለ። 2020 ተራ ዓመት እንዳይሆንብን እንጸልያለን። መንፈሳዊ ዓለም ላይ ያለንን ነገር ሁሉ እናስለቅቃለን። እኔ ብዙ ነገር ተለቆልኛል በጸሎት። ስለዚህ ብዙ ነገር እንዲለቀቅላችሁ በእግዚአብሔር ፊት አብረን እንጸልያለን። አሜን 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 አሜን። ስለዚህ ይሄ ነው ማስታወቂያ። እግዚአብሔር የተባረከ ይሁን። ሁላችሁንም ወደ እግዚአብሔር ፍጹም ሙላት ቤተክርስቲያን እንኳን ደህና መጣችሁ እላለሁ። ዛሬ ለመጀመሪያ ጊዜ በመካከላችን የተገኛችሁ ሰዎች ካላችሁ እንኳን ደህና መጣችሁ። ይሄ የእግዚአብሔር ፍጹም ሙላት ቤተክርስቲያን ነው። እግዚአብሔር ሕዝቡን የሚፈታበት፣ የሚናገርበት፣ የሚነካበት አሁን እንዳያችሁት አይነት መንፈስ የሚፈስበት ቦታ ነው። እዚህ ሁላችሁንም እንድትገኙ እንጋብዛችኋለን ማለት ነው። እግዚአብሔር የተባረከ ይሁን። ሌላው አብሮ ሰራተኛ ክላስ ያልተማራችሁ ሰዎች ፕሊዝ ዛሬ ኔክስት ሰንዴይ ጠዋት 9 ላይ እንገናኛለን። ከ9 እስከ 10 እንማራለን። ስለዚህ ያልተማራችሁ ሰዎች ባለፈው ጆኒ ጋም ስማችሁን ያስመዘገባችሁ 3 ሰዎች አላችሁ፣ ቴክስት ያደርግላችኋል በዚህ ሳምንት። አዲስም ሌላ ያልተመዘገባችሁ ሰዎች ካላችሁ አብሮ ሰራተኛ ክላስ ውስጥ የምናደርገው አንድ ነገር ነው። በዚህ ቤት ውስጥ የእግዚአብሔር ሐሳብ ምንድነው? ራእዩን ታውቁታላችሁ። ምንድነው የምንሰራው? እንዴት ነው የምንሰራው? ከዛስ በኋላ የእናንተ መብት ምንድነው? ኃላፊነታችሁስ ምንድነው? ስለዚህ እሱን የምናውቅበት ቦታ ነው። አጭር ጊዜ የሚፈጅ የትምህርት ጊዜ ነው። ተገኝተን በዛውም ህብረት ይኖረናል። እነዚህ አብረው ሰራተኛ ትምህርት ተምረው ከጨረሱ በኋላ በጣም አሪፍ ፌሎሺፕ ነው የሚኖራቸው። ግሩፕ የቸርች ግሩፕ ይኖራችኋል፣ ቤተሰብ ይኖራችኋል። አብራችኋቸው ከተማራችኋቸው ሰዎች ጋር ህብረት እንዲኖራችሁ ያደርጋል። በእግዚአብሔር ቤት አብራችሁ እንድታገለግሉ ያደርጋችኋል። ግን ስታገለግሉ ራእዩን አውቃችሁ እንድታገለግሉ ያደርጋችኋል። ስለዚህ ጆኒ እዚህ ጋር አለ፣ ቤዚ እዚህ ጋር አለች። ሁለቱ ጋር ሄዳችሁ ብትመዘገቡ ለሚቀጥለው ሰንዴይ ባትመዘገቡ እንኳን 9 ላይ ብትደርሱ እኛ ቢሮ ውስጥ ትምህርቱን እናደርጋለን ማለት ነው። እግዚአብሔር የተባረከ ይሁን። ሌላው ያለኝ ማስታወቂያ ፕሬየር ፕሮግራሙን ነግሬያችኋለሁ። ጌታ የተባረከ ይሁን። ሌላው ክሪስማስ ከፊታችን አለ። ክሪስማስ ኢቭ ፕሮግራም አለ። በእግዚአብሔር ፍጹም ሙላት ቤተክርስቲያን ያሉ ክሬቲቭ ቲሞች በጣም የሚገርም አሜዚንግ ፕሮግራም አዘጋጅተውልናል ለክሪስማስ ኢቭ ማለት ነው። እንደገናም ደግሞ ቤተክርስቲያናችንም ዲነር አዘጋጅታለናለች። ስለዚህ ሁሉም ሰው ክሪስማስ ኢቭ የሚወጣበት ቦታ አለው። እኛ ደግሞ ምን ሄድበት ቤት አለ፣ እሱም የአባታችን ቤት ነው። ስለዚህ እኛ ሴሌብሬት ከማድረጋችን በፊት መተን ለ2 ሰዓት የሚሆን ፕሮግራም አለን ከ7 ሰዓት እስከ 9 ሰዓት። ከዛ በኋላ እራታችንን በልተን ወደ ቤታችን የፍቅር ጊዜ አሳልፈን እንሄዳለን። አደራ ምላችሁ ግን ማምኑ ሰዎችን ጋብዛችሁ፣ አዳዲስ ሰዎችን ጋብዛችሁ ዛሬ ቸርች ዲነር አለን ለዲነር እንሄድ በሏቸው። እኛ ተዘጋጅተን እንጠብቃቸዋለን እነሱ ለዲነር ሲመጡ። ስለዚህ በዛ ቀን እንደሱ አይነት ፕሮግራም ይኖረናል። በጣም የሚገርም የስነ ጽሁፍ ምሽት ነው የሚኖረን። የተለያየ አይነት አገልግሎት እንቀበላለን። በእግዚአብሔር ፊት ፕሬዘንስ ውስጥ የምናመሽበት ኢንጆይ የምናደርግበት፣ ከሁሉ በላይ ደግሞ ክሪስማስ ለኛ ትርጉም አለው። አዳኛችን የተወለደበት ቀን ነው። ስለዚህ ሁላችንም በዚህ ቦታ እንገኛለን ማለት ነው። የክሪስማስ ኢቭ ነው ፕሮግራሙ የሚደረገው ማለት ነው። ጌታ ይባርክ። ሌላው ደግሞ ለክሪስማስ ቸርቻችንን ዲኮር ማድረግ እንፈልጋለን። ስለዚህ ለልጆቻችሁ በተለይ እነሱ ክሪስማስ ትሪ ይሰራሉ ለብቻቸው። ስለዚህ ኤክስትራ ክሪስማስ ቦልስ ቤታቸው ያላችሁ ሰዎች ስጧቸውና ይዘው ይምጡ። አሜን። ራሳቸው እየሰቀሉ በዚህ ዓመት ያደረኩት ነው ብለው አርቲስቲክ የሆነ ነገር ሰርተው ክሪስማስ ትሪ እዚህ ላይ ሳይሆን እነሱ ፌሎሺፕ ሩም ውስጥ የሚሰቅሉት ትሪ ላይ ያደርጋሉ ማለት ነው። ይሄንን ደግሞ ክሪስማስ አበባ የሚባለው አለ አይደል? ትንሽ ቀይ አበባ እንደዚህ ዙሪያውን ዲኮር ብናደርገው ጥሩ ነው። ስለዚህ ፈቃደኛ የሆናችሁ ሰዎች እሱን አበባ ብታመጡ እዚህ ጋር ዲኮር እናደርገዋለን ማለት ነው። ሌላው ለግድግዳ የሚሆነው ደግሞ ኃላፊነት ወስደን እናደርጋለን። እናንተ ግን እዚህ ጋር የምትሆነው አንዳንድ ብታመጡ በደንብ ዲኮር በቤተሰብ አንድ አይደለም፣ ሁላችሁም አንዳንድ ይበዛል። በቤተሰብ አንድ ብታመጡ ጌታ የተባረከ ይሁን። ስለዚህ እንደሱ እናደርግና ዲኮር እናደርጋለን ቸርቻችንን ማለት ነው። የእግዚአብሔር ስም የተባረከ ይሁን። አሁን አንድ ነገር እናደርጋለን። ዲሴምበር ላይ የተወለዳችሁ ያገባችሁ፣ ለኖቬምበርም አልተጸለየልኝም የምትሉ ሰዎች ወደዚህ ብትመጡ
ለእናንተ የምንጸልይበት ጊዜ ይሆናል። እዚህ የምንጸልይላችሁ ስራ ጸሎት በእግዚአብሔር ፊት ስንጸልይ እግዚአብሔር መልካም ያደርግላችኋል። ስለዚህ የዲሴምበር ተወላጅ ቢኖር በርዝዴይ ያለው ቢሆን አኒቨርሰሪ ያለው ሰው ቢኖር ወደዚህ እንዲመጣ ኖቬምበርም ጭምር እጋብዛለሁ ማለት ነው። ጌታ ይባርክ። ነው ወደዚህ ጌታ ይባርክ። Happy birthday, my husband. Amen. Okay, አንዳንዶቻችሁ ዲሴምበር መወለዳችሁ ያሉናችሁ ይመስላል ቀሳባባላችሁ። ስለዚህ ቶሎ ወደዚህ ነውና ለእናንተ ጸልያለሁ። በርዝዴዎች አኒቨርሰሪ ነው። እንኳን ደስ አላችሁ። እግዚአብሔር የተባረከ ይሁን። እንጸልያላቸዋለን። ጸልዩላቸው። ጌታ ይመስገን። ማፓላስቴን ደሽለዲያና ሲክለሬዲያ ማንታላባስ ለማንዶ ሶፖሬቪሽን ለሌቤዲና ማካላዲና ማክሎሮ ነው ሞሳፓን ቴሬሌቤዲያ ለዲና ማሳክራደ ለቦሻም ለሌቦሳም ካላባስን ቴሬሌቦሪና ማካላባሪና ማካላባሪና መከሬሌቦሪና ማካላባ እግዚአብሔር የቀባውን እንደሚያድን አሁን አወቁ ተብሎ እንደተጻፈ የማዳን ኃይል በእናንተ ህይወት ላይ ይገለጥ። ከተቀደሰው ሰማይ ይመልስላችሁ። እነዛ በሰረገላ እነዚህ በፈረስ ይታመናሉ፣ እኛ ግን ትምክታችን የአምላካችን የእግዚአብሔር ስም ነው ብላችኋልና በዚህ ስም ታምናችሁ ቆማችኋልና የትኛውም ባለ ፈረስ የትኛውም ባለ ሰረገላ ድል እንዳያደርጋችሁ በኢየሱስ ስም ጸልያለሁ። በጦርነት ኃያላን ሁኑ። በኢየሱስ ክርስቶስም የሰማይ መስኮት ይከፈትላችሁ። በእናንተ አቅጣጫ ሰማይ ክፍት ይሁን። ጸልያችሁ መልስ አትጡ። በዚህ በ2020 ዓመተ ምህረት እግዚአብሔር ከሰማይ ለእናንተ አስቦ ያስቀመጠው ነገር በሚገርም ዝናብ ወደ እናንተ በዝናብ መልክ ወደ እናንተ የሚፈስበት ዘመን ይሁን። የማታውቁት ሰው መንገድ ላይ ያገኘ ይባርካችሁ። ሰዎች እንቅልፍ ይጡ። የእናንተን ጉዳይ ሳያስፈጽሙ እንቅልፍ አይውሰዳቸው። የእናንተን ነገር የወሰዱ ሰዎች አይተኙ። ርስት አድርገው እስከሚመልሱላችሁ ድረስ በኢየሱስ ክርስቶስ ስም ሪንዳሸካፖላሪያ ማንታ ሪባንዶ ሶኮላ ባሪያና ማንታ ላባሲያ የእናንተን ነገር ይዘው መተኛት አይቻሉ። ወደ እጆቻችሁ ሳያመጡ ርስታችሁን ሳይመልሱላችሁ ረፍት አያገኙ። ደግሞ በኢየሱስ ስም በአእምሮ መከፈት ተባረኩ። አምሮአችሁ በአይዲያ ይጥለቃል። ሞኝ አትሁኑ። ወይኔ እንዲህ እንደሚሆን አላወቅኩም ብላችሁ የምትጸጸቱበት ነገር የማይኖራችሁ በተከፈተላችሁ ኦፖርቹኒቲ ሰክሰስ የምትሆኑበት ዓመት እንዲሆን ጸለይኩላችሁ። ራማንታ ሸክላራ ዲያና ማሳ ለባራማ ካላባሪያና ማሲያ ሬቫላቫስቲያን ታላቫሲያ ካሻ ይሄንን ዘይት ሃሌሉያ I know this is not my place እኔ አንተ ላይ ለመጫን ገነጀን ይዤ ጸልያለሁ። ፓስተር ብርሃን በኢየሱስ ክርስቶስም በፍሬ ምድርን የምትሞላበት ዓመት ይሁንልህ። ብዙ በለፋ ሳይሆን ሃሌሉያ ጥቂት ሰርተ ብዙ የምታጭድበት ዓመት ይሁንልህ። ማሳንቶራ ሳካሻ ረቤዲያ አዲስ ከተማ ይሰጥ፣ አዲስ መንደር ይሰጥ፣ አዲስ ትውልድ ይሰጥ፣ አዲስ ህዝብ ይሰጥ፣ ኃያላን ይሰጡ፣ እጅህን የሚያነሱ ይሰጡ። ሻካ መልእክት የምድር ዳርቻን ይድረስ። በልብ ውስጥ ያለውን ስራህን፣ እቅድህን፣ ሐሳብህን እግዚአብሔር ያከናውንልህ። ማፖላሪያና ማንቴሌጂና ማካ ቤት፣ ልጆች፣ ጤንነት በጌታ በኢየሱስ ደም የተጠበቀ ይሁን። የምትልበት ቀን አይኑርህ። ነገር ግን ሁሌ በእልልታ በዘመንክ በሙሉ በምስጋና የተሞላ ይሁን። አንድ ተአምራት አልፎ ሌላ ተአምራት ተቀበል በኢየሱስ ስም አሜን። ጌታ ይባርክ። ጆዬ በርዝዴይ ነው። ማንዶ ሴካሼንዴሌ ሬማንዳ ሳታና ጀረዲያ ሬቤንደ ሳታና ጂጋሎ ቮሎሞ ኮፖ እግዚአብሔር ያለምልምህ እንደ ዕድሜ ኃይልህ እንደዛ ይሁን። እስካሁን ድረስ ለፋው አልሆነም አልተሰበሰበም ብለክ ይሆናል። አሁን ግን አለቱ ዘይት ያፍልቅል። ደረቁ ምድር በቅቤ እንደታጠበ መሬት ይለምልምልህ። ለሌላው አይሆንም የሚባል ነገር ላንተ ይሆንልህ። ይህ ዓመት የፍሬያማነት ዓመት ይሁንልህ። የመገንባት ዓመት ተብሏልና ግንባታህን የምታይበት ዓመት ይሁንልህ። እንዴት የምትለው ነገር በሙሉ ይኸው ብሎ መልሶ ይምጣል በኢየሱስ ስም። ማሽክራዲያንዳስ ባንተ ዘመን ተምችና ኩኩባ የሚበላው ድግሞ አይኖርም።
በኢየሱስ ስም ለምልም ራማሻሊያ ራሳ ሌዲና ማንዳ ጂሌዲያናስ ሌዲያ ማንዶ አንተ ንጉስ ዳዊት የህዝቡ መብራት ነህ እንደተባለ በገባህበት የከተማ መብራት ያደርግ የመንደር መብራት ያደርግ ሞሎጎስቶ ከጽዮን እርዳታ ይላክልህ አዳዲስ መገለጥ አዳዲስ ብርሃን ማንዶ ሶቶሽ ያደረከው ይድረቅልህ ያለመለምከው ይለምልም ቢሚልክ ነገር አይሆን ክንውን በላይ ክላይ ይሆን በናዝሬቱ በጌታ በኢየሱስ ደግሞ በእጅ ስራ መባረክ ይሁን እነዚህ እጆች ኃይለኛ በረከት ያፍልቁ ቢውልድ የምታደርግ በዘመን ይሆነን ሜንዶሳ ታሻካላ የምትዘገይ ተስፋ ልብን ታሳዝናለችና ባንተ ነገር ላይ ግን ፍጥነት ተናገር በኢየሱስ ስም አሜን ሬዲ በርዝዴይ ማንዶ ሸክላሪያ ማንዳስ ሌንዴሌ ኤጂና ማጋላ ራማንዳላ ዲኔሞሶ ረጅም ዕድሜ ያጠግባሃል ማዳኔንም አሳያለሁ ተብሎ እንደተጻፈ እግዚአብሔር ማዳኑን ላንቺ የሚያሳይበት ዓመት ይሆናል ማሎራ ባዳጃ ጋላ ዲና ማሳ በዚህ በተጨመረልሽ ዕድሜ ለምልሚ ማሎሮሞሲያ እንደ ዕድሜሽ እንደዛው ኃይልሽ ጥበብሽ እየጨመረ እንዲሄድ ጸልያለሁ ከላይሽ ላይ የበሽታን ጉልበት ሰበርኩ የሚዋጉሽ ሁሉ የተወጉ ይሁኑ ሙሉ ጤና ይስጥሽ እግዚአብሔር ማሮስ ሳንቴኔኔሞሲያ በ120 ዓመቱ ጉልበቱ አልደከመም ኃይሉም አልደነገዘም ተብሎ እንደተጻፈ ኃይልሽ የማይደክምበት ኃይልሽ እየታደሰ የሚሄድበት ጥበብሽ ደግሞ እየጨመረ የሚሄድበት ዘመን እንዲሆን ባረኩሽ ደግሞ በጌታ በኢየሱስ ስም ጸልይልሻለሁ በዚህ ዓመት የእጆችሽ ስራ ይባረኩ እግዚአብሔር ሆይ ሳይንሱ ብቻ ሳይሆን መለኮታዊው ኃይል አብሮሽ ይስራ ሜንዶናማ የፈውስ ጉልበት አብሮሽ ይሄድ የፈውስ የሂሊንግ ፓወር አብሮሽ ይሄድ ሜንዶሳ ቲኔሞ ጃላጋ ረመንደ ሰቲና ማሸካንቺ የተነሳ ትውልድሽ ቤትሽ ልጆችሽ ክብር ይቀበሉ እንዴት ይሆናል የምትዩ ነገር ይሆንልሽ በተለይ ስር ሰደሽ ፍሬ ያፈራሽ ኃይል የምታድጊበት ዓመት ይሆንልሽ የሳቅ ዘመን ይሆንልሽ በኢየሱስ ስም አሜን በጌታ በኢየሱስ ስም ባረካለሁ ተባረክ ዘመን ይባረክ ትውልድ ይባረክ ኢየሱስን ሕፃናት ላይ እጁን ጫነ ይላል እጄን ባንተ ላይ ጭናለሁ እግዚአብሔር ያሰበው ብቻ በላይክ ላይ ይሁን ወላጆች ያሰቡት አይደለም አገር ያሰበው አይደለም ጓደኞቹ ያሰበው እግዚአብሔር እሱ ሐሳብ ይበልጣልና የሱ ሐሳብ በላይ ላይ ተፈጻሚነት ይሁን በኢየሱስ ስም አሜን አንበርሳላችሁ ነው አባቶ በኢየሱስ ስም ይሄንን ቤት ባርካለሁ ሄራንዴ ሻራዲያ ጋሎ ዴሊሞሳን ቴሌጄኔሞ ማንዴሌ ዲናማ ጋሎ ሪያ ይሄ ቤት በኢየሱስ ስም የተባረከ ቤት ይሁን አሜን ዓመታችሁ ሲጨምር ፍቅራችሁ ይደግ አሜን ወይኒ በፊትህ አታል ደሬ በፊትሽ አይቅለል አሜን ልክ እንደ መጀመሪያ ቀን ይሁን ፍቅራችሁ አሜን በዛው ውስጥ ጠላት ድል ፈንታ ያገኛል አሜን በኢየሱስም በመዋደድ ውስጥ ሰይጣን እናንተ ቤት ግራውንድ አይኖረው አሜን በመከባበር ውስጥ ግራውንድ አይኖረው ቤታችሁ በኢየሱስም ለጠላት አሰራር ግራውንድ አይስጥ አሜን ለልጆቻችሁ ማድረግ ፈልጋችሁ የሚያቀታችሁ ነገር አይኖር አሜን በዚህ ዓመት አዲስ በመጣው ልጅ ፈንታ እግዚአብሔር ሃሌሉያ ምክንያት ፈንታ ሳይሆን ምክንያት ኃይለኛ ፕሮስፔሪቲ ቤታችሁ ላይ ያምጣ አሜን ሞገስ ይሁንላችሁ ይቃናላችሁ የሚረዷችሁ ሰዎች ይሰጣችሁ አሜን የሆነ ምንጭ ይፍለቀላችሁ እንዴት እንደሚፈልቅ አላውቅም ቦታውንም አላውቅም አምላክ ግን ያስደንቃችሁ ራእይ ይስጣችሁ መገለጥ ይስጣችሁ መንገዱን ያሳያችሁ መንፈሱን ያፍስስላችሁ እናንተ ቤት መሰዊያ ይታጣ ድል ይሁንላችሁ ድል ይሁን ያሰራችሁት ይታሰር የለቀቃችሁት ይለቀቅ የባረካችሁት ይባረክ ምንም ነገር ይበላችሁ አይለቅባችሁ ምንድነው ብላችሁ እስከምትገረሙ ምንጭ ይሆንላችሁ ባዶነት የተረገመ ይሁን በኢየሱስ ስም ጌታ እጁን እንደጫነ ባንተ ላይ ጭናል በኢየሱስ ቅባትና ኃይል ይሆናል ለምለም ሂያዬ ለምለም መንፈሱን ያፍስስልህ በዓላማው ባንተ ላይ ይከናወን በኢየሱስ ስም ኃያል ሁን ጉልበት ካይድከም ታምራት ለምደሃል ፍጹም ይሁን ታምራት በየዓመቱ የምታየው ታምራት ይሁንልን በዚህ በተጨመረው ዓመት ታምራት ይሁንልን ኢየሱስ ነኝ በርዝዴይ ሃይሽ anniversary
በጌታ በኢየሱስ ላንተና ለቤት ጸልያለሁ ራማሻካላሪያንዳ ሰቴሌ ጌሌ ዲናማ ለም ቤታችሁ ላይ ያየውት ያ ጌታ ያለበሳችሁ የሚያበራው ልብስ የሚገለጥበት አመት ይሆናል ጠላት ድል ፈንታ ያገኝ በገና ከቤታችሁ ላይ አይወረድ ዛሬ አመስግናችሁ ነገም የምታመሰግኑበት ነገር ይሰጣችሁ አሜዚንግ የሆነ የሥራ ደጅ ይከፈትልን መንፈሱ ይፍሰስልን ጸጋ ይብዛልን መሰዊያችን የእግዚአብሔርን ዝናብ የሚያዘም የእግዚአብሔርን እሳት የሚያወርድ እናንተ ቤት የገባው ፈውስ ይቀበል ዘር ማንዘራችሁ ከእናንተ የተነሳ ይረፍ በቤታችሁ ያለው ራእይ ተፈጻሚነት ያገኝ በኢየሱስ አባቱ በኢየሱስ ስም አምባዬን ላንተ ሰጣለሁ ይሄ ተጨመረለት እድሜ አንተን በማወቅ ይሞላ አንተን በማወቅ ይጠጋግ መንፈስ ይፍሰስለት የጸሎት ጉልበት ይለቀቅለት ፕሮስፐር ያድርግ in every direction በመንፈስ በነፍስ በስጋ በነገር ሁሉ ይከናወንለት እንዳይከናወንለት የሚያደርግ ጉልበት ሁሉ ይሰበር በኢየሱስ ስም ይሰበር ጤንነት ሰላም ሞገስ እድል ፈንታክ ይሁን ያየክ ይውደድክ ይቀበልክ ደግሞ ማስፈልጉ ጥቃቅን ቀበሮችን የእግዚአብሔር እሳት ከላይ ይብላል ያራግፍል እንዳትለመልም የሚያደርግ ፍሬያማነትን የሚይዙ አረሞች ሁሉ ከላይ ላይ ይነቀሉ ጊዜህን የሚበሉ ሐሳብህን የሚበሉ ጉልበትህን የሚበሉ ቅባትህን የሚበሉ ከላይ ላይ ይጠረጉ ላንተ አዲስ መንፈስ ይሁንልን አዲስ ሞገስ በኢየሱስ ስም Shanda saka lende satuni angel level ramagal le remende asat jeba baba ጻኑ ማደገ በምድረ በዳም ቀስተኛ ሆነ ተብሎ እንደተጻፈ ማንንም በሌለበት ቦታ ጌታ ቀስተኛ ያርግ አሜን ጉልበታም ያድርግ አሜን በጥበብ በሞገስ በሰው በእግዚአብሔር ፊት የምታድግበት ዘመን ይሆንልህ ይሄ ተጨመረልህ እድሜ ጌታን የምታቀበት ክብሩን የምታይበት ድምጹን የምትሰማበት ወደሱ የምትጠጋበት ራማሻካላ እሱም በማወቅ ውስጥ ያለን ተቀማጠቀም በሙሉ እየመነዘርክ የምትበላበት ባዶ የሚባል ነገር የማታይበት ለምላሜ ግን እድል ፈንታክ የሚሆንበት ጊዜ ይሆናል አንተን የተሸከመች ማህፀን የተባረከች ትሁን ብለው እስከሚሉ የረፍት ሰው ያደርጋል መገለጡና ብርሃኑ በላይክ ላይ ነው ነገም የሆነው ማታ አምላክ ይገለጥ በምንም ነገር ሰርፕራይዝ አትሆን ሚስጥረኛው ያደርጋል ኢየሱስ ነኝ ባርካለው የናንተ ቤት ባርካለው እስከዛሬ በታምራት እዚህ ደርሳችኋል ይሄ ታምረኛ እጅ በኢየሱስ ነጋችሁ ያለምንም ከዚህ በላይ ቅባት በቤታችሁ ይጨምራል የተቀመመው ዘይት ዝንቦች ያገሙታል ይላል ምንም አይነት ዝንብ ከናንተ ህይወት ወደ ቤታችሁ እንዳይመጣ ከዚህ ቤተሰብ ላይ ቅባት ከሚያጠፋ ከየትኛው ማለት የጠላት አሰራር ጠበቋችሁ ነገር ግን በራችሁ ዘግታችሁ ባዶ ማሰሯችሁ በሙሉ በዘይት ይሞላል አረ ምንም የለንም የምንፈልገው የለንም እስክትሉ ድረስ ባዶ ነገር ወጡ በረከቴ ነው ባዶ ነገር ወጡ ማሻት ኢየሱስ በርዝዴዋ ነው በአንቨርሰሪና በርዝዴ እግዚአብሔር ወይ በኢየሱስ ስም ለዚች ብላቴና ጸልያለሁ ለእናቷ ረፍት ትሁን ደስታ ትሁን ሳቅ ትሁን ያያት ይውደዳት ዴስቲኒዋ ይለምልም የረፍት ሰው አርጋት ምንም ተምችና ኩኩባ የሚበላው እድሜ አይኖራት በኢየሱስ ስም ለእናቲቱ አንቨርሰሪ ጸልያለሁ ይሄ አዲስ የተጨመረላቸው አመት የፍቅር አመት በፍቅር የሚያድጉበት በሞገስ የሚያድጉበት አመት ይሁንላቸው እግዚአብሔር ቁርባናቸውን ያስብ ያለምልምላቸው ደስታ ይሁን በቤታችሁ በኢየሱስ ክርስቶስ ስም ባልሽም አንቺ በእግዚአብሔር ፊት የምታድጉበት ፍቅራችሁ የሚያድግበት ዘመን ይሁን የጠላትን አሰራር ሁሉ ሰበርኩኝ በኢየሱስ ስም አሜን እግዚአብሔር ይባርክ ጌታ ሆይ ለነዚህ ብላቴኖች ጸልያለሁ ለሁሉም እጄን እጭናለሁ በኢየሱስ ስም በሞገስ በኃይል በጥበብ ዓለም ልማቸው ወይ አንቺ እህትሽን አምጪና እናንተ ለጌታ እንሰጣለን በጌታ በኢየሱስ ክርስቶስ ማሮ ዘንደ ሻካሪያ ባሳ ሬማንዶ ሶፖራ ባላጂኔ ማጋዲኔ ሞስታ ሃሎ ኦሞሊያላ ሴቶቹ ልጆቹ በዲቦራ መንፈስ ይገለጥ አሜን የትንቢት መንፈስ ይሁንባችሁ አሜን ነንቺ ዝጫንሽ
በጌታ በኢየሱስ ክርስቶስም የትንቢት መንፈስ ይሆንላችሁ። የትንቢት ነቢያት ይሆኑ በኢየሱስ እስጢፋኖስም 3 ነቢያት ልጆች ነበሩት ይላል። በኢየሱስ ክርስቶስም ነቢያት ልጆች ከእግዚአብሔር ፍጹም ሙላት ቤተክርስቲያን ይውጡ። ማንም ማታልላቸው በመንፈስ ይሆኑ ክፉ ወንድ ወደ እነሱ ሲመጣ ቀድመው የሚያውቁ ልጆች ይሆኑ በኢየሱስም ጸለይኩላቸው። ደግሞ እንደ ምሳሌ 31 ፕሮስፐረስ ይሆኑ ሴቶች እንዲሆኑ ጸለይኩላቸው። አእምሯቸው እንዲያበጌ የተከፈተ እንዲሆን ጸለይኩ በኢየሱስ ስም አሜን። ወንዶቹን ደግሞ ጸልያለሁ በጦርነት ኃያላን የሚሆኑ እግዚአብሔር ቅባትና መንፈስ ያለባቸው እንዲሆን ጸለይኩ። ማንም ደሊላ ጸጉራቸውን የማይላጫቸው በደሙ የተሸፈኑ ሆኖ አእምሯቸው ይከፈት። መልካም አስተማሪ ይግጠማቸው። ሳብጀክት እንዲጠሉ የሚያደርጋቸው አስተማሪ ወደ እነሱ ክፍል አይምጣ። ሜንቶር የሚያደርጋቸው ኮች የሚያደርጋቸው ሰው ብቻ ይሰጣቸው። በጤንነት የተባረኩ ይሁኑ በኢየሱስ ስም አሜን። ጌታ ይባረክ። ሶሪ ሳላቀው ነው ሰዓቱ በጣም ሄደው። እግዚአብሔር ይባረክ። እነዚህ 2 ልጆች ግን ለጌታ እንሰጣለን። ጌታ እናንተ ጌታ ይባርካቸው። ወደ ቦታችሁ ሄዱ። ባለቤት ሸካለ ጌታ ይባረክ። ነው እዚህ ጋር ሆኖና ለእግዚአብሔር እንሰጣቸዋለን። ፕሬስታን ባሻ ክሌሪያ ማሳ ጌታ ይባረክ። ጌታ ይመስገን። ልቋናት አፍጫም ነው። ጌታ ይመስገን። ዛሬ እዚህ ቤት ውስጥ እግዚአብሔር ታምራት ያደርጋል። አሜን። አየር በተቀየረ ቁጥር አንዳንዴ ላስቲር በዚህ ሰዓት ሆስፒታል ነበረች እቺ ትልቋ አታምሩ። ዛሬ ግን ከጽዮን አዋጅ እናወጣለን። አሜን። በፍጹም መተንፈሻ አካሏ በትክክል ነው የሚሰራው። ቁሙና ተዋጉላት። ለጌታ እንሰጣቸዋለን። እነዚህ ብላቴኖች ለጌታ እንሰጣለን። አምጣሷን ማቦሳ ካሼፋ ራባኔ ማጋስቲያ ፓስተር ብርሃኑ በዚህና ሬስካ ባሽት ላራዲያ ባካስ ካሁን እናንተ ከእናንተ እዛው ጥፋችሁ ለእኛ ሲሰጧቸው ለጌታ ሆኑ ማለት ነው። ቆንጆ አድርጋቸው ጸጉራቸው መልካቸው አምሮ አድጓል። እናንተ የምትችሉት እሱን ብቻ። በጌታ እጅ ሲገቡ ግን በሽታ አይችላቸው። አሜን። ምንም ማለት የጠላት ጥቃት በእነሱ ላይ ጉልበት አይኖረው። ማንዶሶ ቶኖ ሞዣ ባሌራ ማካሳፓ ለጄኔሞንዶሶ እድሜውን በሙሉ ለጌታ የተሰጠ ይሆናል ተብሎ እንደተጻፈ በኢየሱስም ለጌታ ሰጠናቸው። በጌታ በኢየሱስም እግዚአብሔር ታሪክ መስራት ታሪክን መድገም አቅተውምና እኛ ቤት ላይ አፒዬ መተንፈስ የማይችልበት ትልቅ ችግር ነበረው። ልጅ ሆኖ መተንፈስ አይችልም ነበር። በተለይ አድሬናል ነው ምናምን የሚባል ነገር ካልተወጋ በስተቀር ጉንፋን ከያዘው ለሊት ሚድናይቶች ስንት ሄደ ነው 200 ጊዜ ያህል ሄደናል እየተነሳ። ግን እግዚአብሔር ለአንዴና ለመጨረሻ በላ። ምን አልኩኝ ስናገር እግዚአብሔር ታሪክ ይሰራል። አዲስ ማለት ነው። ከፈለገም ታሪክ ደግሞ ምን ያደርጋል? ይደግማል። እግዚአብሔር ሆነና ሜርሲ ቤተሰብ ላይ የሆነ ያ ታሪክ በዚህ ቤት ላይ ይሰራል። ያ ነገር ተመለሰና ደግሞ ፕሬዝ ላይ መጣ። አንገቱን አንቃ ፓስተር ሜርሲ ሂዳንተ ከኔ ጋር አለችው። ያን መንፈስ ጠፋ። ዛሬ እግዚአብሔር የዘላለም አምላክ ሆይ የመተንፈሻ አካሎች ሊሆኑ ይችላሉ። የተለያየ ነገሮች አየሮች በሙሉ ለዚች ብላቴና ፈውስ ይሆን። አሜን። እጆቻችሁን ዘርግታችሁ በማመንና በመተማመን ምስክርነት ድል ነሱት ነው የሚለውና ዛሬ ምስክርነት መስክረናል። በላዩ ላይ ያለ የትኛውም አይነት እግዚአብሔር እንከን የተሰበረ ይሆን። አሁን አቋርጣለሁ። አይገባትም። በሪደምሽን ውስጥ የለም። ሃሌሉያ አሜን። ሜርሲ እየጸለየች እንደዚህ አይ ነበር። ሜኑ ሲቀርብ ሜኑ ምንድነው? ሜኑ ምግብ ዝርዝር ሲቀርብ ኢየሱስ ክርስቶስ የሰጠን ሜኑ ላይ የሌላ ትምህርት አይደል? ጥሬ ስጋ ብቻ የሚሸጥበት ቤት እስቲ በየአይነት ስጡኝ አትል የለማ። ኢየሱስ ክርስቶስ የሰጠን ሜኑ ላይ በሽታ የሚባል የለም። ሜኑ ላይ ያለው ጤንነት ነው፣ ስኬት ነው፣ መልካምነት ነው፣ በጎነት ነው። የሌላ አትዘዝ። አሜን አትሉም እንዴ? የሌላ አይታዘዝም። አንድ ጓደኛዬ ነው ጾም ምግብ የሚሰሩ ቤት ገብቶ እሱ የጾም ምግብ አይወድም። ከዛው ምን አለ? ከጎረቤት ይዘዙልኛል። እንትን ማለት ስጋ መብላት የሚወደው ከጎረቤት ይዘዙልኝ አለ። አይታዘዝም። የጾም ስለሆነ ያ ስጋው ፍስክ ስለሆነ ምን ይላል? ይነካካና ያረክሰዋል ነው ምንድን ነበር የሚባለው? ስለዚህ አይቻልም ተባለ። እኔ እምላቸዋለሁ ክብር ለእግዚአብሔር ነው። ከሰይጣን ቤት አናዝም፣ ከበሽታ ቤት አናዝም። አሜን። ሁለቱ አብሮ መሆን አይችልም። ስለዚህ ቸርች ነው ያለ ነው። ሜኑ የእግዚአብሔር ቃል ነው። በመገረፉ ቁስል ታመማችሁ አይደለም የሚለው ተፈወሳችሁ።
ሜኑ አይፈቅድም። ክብር ለእግዚአብሔር ይሁን። የሌለ ነገር ዛሬ አናስብ። እግዚአብሔር በዚህ ቤተሰብ ላይ ያለ የትኛው የምናውቀው የማናውቀው ነገር ዛሬ ይሰበር። ሜኑ ላይ የሌለ ነገር ሁሉ ይደምሰሳው። በስትራግል የሚል የለም አንተ ላይ እባክህ ዝም ብለህ ቲካት አድርግ። አሜን። ትግል የሚባል የለም። ሜኑ ላይ የሌለ ነገር አይታገስ። አሜን። In the mighty name of Jesus. ለነሱ ጸልያለሁ፣ ለእናንተ ጸልያለሁ። የማይገባ ነገር ላይ አሁን ያላችሁ ሰዎች የተሰረዘ ይሁን። ሰይጣን ወደ እናንተ ቤት ያስገባው ነገር ይሰበር። In the mighty name of Jesus. የመምጫ ምክንያት እንኳን ቢኖረው ዛሬ ምክንያቱን የዛሬ 2000 ዓመት በደመሰሰው በክርስቶስ ኢየሱስ ስም በደሙ ስልጣን ከዚህ ቤተሰብ ላይ አዝዤ እሰብረዋለሁ። እነዚህ ልጆችን ለእግዚአብሔር አሳልፌ እሰጣለሁ። አብዬ ዛሬ በጉልበት በምህረት በኃይል እግዚአብሔር ቤት እንደሚያገለግል እንደሚሮጥ በትምህርቱ አንደኛ እንደሆነ እንደዚህ ይሁንላችሁ። የጸሎት መልሳችሁ ዛሬ ይሆንላችሁ። ደግማችሁ ማትቸገሩበት የምስክርነት ዘመን ይሆንላችሁ። in the mighty name of Jesus በሕይወታችሁ ያለ ቀንበር ተሰበረ። in the name of Jesus የዛሬ ሳምንት ላይ ዛሬ 15 ቀን ካናዳ ያለች ሴት ዝም ብላ ያየችው ነገር ምንድነው? ደጅ ይዘጋ ነው ያለችው። አሜን። ደጅ ይዘጋ። ምክንያቱም ለሰይጣን ምን ዝጉበት ነበር የተባለው? ደጁን ዝጉበት። እሷ ደግሞ ደጅ ያልዘጋችበት ምክንያት ምንድነው? ከባሏ ቤተሰብ ጋር ያለ ቅራኔ ነበር። ደውላ ይቅርታ ጠየቀች። ከዛ በኋላ 8 ዓመት ተናግሮ ማያውቅ ልጅ ተናገረ። አንድ መልእክት ኦቨር ዘ እንትን ላይ ሰምቶ ማለት ነው። ዛሬም እዚህ ቤት ላይ ተናግሬያለሁ። ይሄ ሜኑ ከዚህ ቤት ተሰርዟል። የማይገባ ሜኑ አንበላም። አሜን። ከማይገባ ነገር ላይ አንወስድ። አስቢ፣ አንቺ እዚህ ጋር ምግብ ቀርቦልሻል። ጎረቤት ላይ የሆነ ሰው እየበላ ነው። እጅሽን ወደዛ አታረጊ። የምትበላው የት ላይ? ክርስቶስ ያቀረበልን ምግብ ትበላለህ። ፈውስ ልጆች ምንድነው? እንጀራ። ስለዚህ እንጀራቸውን በኢየሱስም ዛሬ በልተዋል። ይህን ቤተሰብ ላንተ አድራ አሳልፈን ሰጠን። የእነዚህ ብላቴኖች ማደጋ ለእግዚአብሔር ክብር ይሆናል። እዚህ ቤት ላይ የተሰራ የትኛውም የጠላት ሀሳብ መከናወን አያገኝም። ለአንዴም ለመጨረሻም ተሰብረዋል። ቃሉላ ከፈወሳቸው የጻድቅ ሰው ጸሎት በስራው እጅግ ኃይልን ታደርጋለች ተብሏልና በምድር የምታስሩት በሰማይ የታሰረ ነው። ዛሬ እዚህ ቆሜ ነቃውት። ሰማይ ላይ በኢየሱስ ስም ታሰረ። እዚህ ጤንነትን ፈታው። በሰማይ ተፈታ። any attack over this family is broken from now on። በእናንተ ላይ ያለ ቀንበር ሁሉ አይሰራም። ፍቅራችሁ ደብላፕ ያደርጋል። ኑሯችሁ ደብላፕ ያደርጋል። አገልግሎታችሁ ይከፈታል። ሚቀራችሁ ዘመን ካሳለፋችሁት የበለጠ ይሆናል። ዘመናችሁ የተከናወነ ነው። in the powerful name of Jesus. አሜን። እነዚህ ልጆች ለጌታ የተሰጡ ናቸው። ከአሁን በኋላ ያርፍ። አሜን። ጌታ ይባርካችሁ። ሶሪ ዘይት ልትይዥ ነው እንጂ መሰለኝ በርዝዴሽ እንደሆነ አላወኩም። አምላክ ያለልሽ አሜን። ዘይቱን በላይሽ ላይ ያፍስስ። አሜን። ስካንዶሽ ሬሞሳ ሌንዳ ስታንዴ አንቨርሰሪሽ ነው። እሺ ለሷ ለጻለቀ በጌታ በኢየሱስ ስም ጽዬ ይሄ 2020 በሞገስ የምትጠግቢበት ዓመት የወርቅ ዘንግ ይዘራል። አንኳክተሽ ነው አትባይ። ደግሞ የምታስመልጨው ራስሽን ብቻ ሳይሆን ኔሽን የሆነልሽ የአስቴር መንፈስ ያገልግል። እሷ ባለፋችበት በሞገስ ብቻ ሰው ስለሷ እያሰበች ተወዳደሪ ብሎ ይሄንን ልበሽ ብሎ ደግሞ ማን ያውቃል ለዚህ ቀን እዚህ እንዳስቀመጠሽ የሚባል እግዚአብሔር የሆነ የሆነ ቦታ የሚሰጥሽ ዓመት ነው። አሜን። ከልቤ ባረኩሽ። በአስቴር ሞገስ የምትመላለሽበት ዓመት ይሁን። ብዙ መገለጥ አገኘ። አስቴርን አጥሚያት እሷ ላይ በቃ ውስጥ ያለው በአስቴር ሞገስ። ስለዚህ በዛ ዘይት ቀብቼሻለሁ። በመንፈሱ ሽቶ ተጥለቅለቂ። ከዛ እምቢ የሚልሽ አይኖር። እግዚአብሔር በሚደፋብሽ ሞገስ ከፍ በይ። አሜን። ኢየሱስ አሜን። የምቀበለው ነገር አለ ለአኒቨርሰሪ ብለሽ መጥተሻል። ቤትሽ ይለምልም። ሪስቶሬሽን እላለሁ። I don't know anything ግን ሪስቶሬሽን በድንኳንሽ ላይ ሪስቶሬሽን፣ በቤትሽ ላይ ሪስቶሬሽን። ዘንዶ የዋጣው ላስት ዊክ ፓስተር ሲናገር ዘንዶ የዋጣውን ሁሉ ሲያስተፋው እንዳለ
Yes, in Jesus' name. In the name of Jesus. In the name of Jesus. Amen. In the name of Jesus. ትዳርሽ ይተፋ ልጆች ኢየሱስ ክርስቶስን ሰይጣን እድል ፈንታ አይኑረው እንጂ restoration in the mighty name of Jesus. Praise God. Amen. Amen. ሰው ለቀጥታው ለእግዚአብሔር ቃል ምን ሄድበት ጊዜ ነው የሚሆነው ነገር ግን ለእግዚአብሔር ምን ሰጣው ያዘጋጀነው ነገር ምን ሰጥበት ጊዜ ይሆናል አስራታችሁን የያዛችሁ ሰዎች እኛም የቤታችንን አስራት ይዘና ወደዚህ እንድትመጡና ለእናንተ በረከትን እንናገራለን ከዛ መባችሁን ደግሞ ፍቅራችሁ ደግሞ የሚበልጣው ከአስራት የሚበልጣው ፍቅራችንን የሚገልጥበት ነው ጌታ ሆይ ላቭ ዩ ብላችሁ እንድታዘጋጁ ጠይቃችኋለሁ ከዛ በኋላ ለእግዚአብሔር የምንሰጥበት ጊዜ ይሆናል ሁላችንም ምን አስራት ያዘ ሰዎች ወደዚህ እንመጣለን ፓስተር ብርሃንን ወደዚህ ጋብዘዋለሁ በዛው ይባርከንና ወደ እግዚአብሔር ቃል ይሄድልናል ዛሬ የምንሰማው ቃል ልነግራችሁ አልችልም ምን እንደሚያገለግል ሲነግር ፍሪደም ያገኘውበት እሱ አስተምሮኝ ነግሮኝ ነፃነት የወጣውበት ቃል ስለሆነ ለእናንተ ሪጆይስ አድርጊያለሁ ይሄም ደግሞ በመጠማት እዚህ ቁጭ ብያለሁ እንደገና ለመስማት ማለት ነው ስለዚህ ፓስተር ብርሃን በያዝነው አስራታችን ላይ በረከትን ያዝልና በእውነት እግዚአብሔር ኃይለኛ ሞገስ ይለቀልናል by the way to tell you frankly ይሄን ዲሴምበር በሙሉ ለእናንተ ለመጸለይ ቃል ገብቻለሁ ኃይለኛ ብሬክስ ውስጥ እንድትገቡ እውነት ፋይናንሻል ብሬክስ ውስጥ እንድትገቡ አሜን አሜን የሆነ ድሃ ቤት ስትረዱ አይታያችሁ የሆነ ሰው ቤት ሙሉ ስታረጉ አይታያችሁ ከኛ ላለፈ ሀገር የሚጠቅም ፕሮስፔሪቲ ውስጥ እንድትገቡ the whole December በእግዚአብሔር ፍጹምላት ሁሉም ብራንች ላይ ላሉ መንፈሳዊ ልጆች ፋይናንሻል ፕሮስፔሪቲ ማንሳት ስለዚህ እሱ ጉልበት እንዲለቀቅላችሁ ጸልያለሁ አሜን በኢየሱስ ስም አሜን ፓስተር ወደዚህ ጋብዛለሁ መጥቶ ይጸልይ ይባርከንና በዛው ደግሞ ለእግዚአብሔር አሜን ሃሌሉያ አሜን እግዚአብሔር እንደዚህ ያለ ታማኝ የሆኑ ልጆቹን በእግዚአብሔር ቤት ታማኝ የሚሆኑትን ባርካለኝ ኢትዮጵያ ሆኜ ከዛ ከኢትዮጵያ ጀመርኩኝ anybody else እግዚአብሔር ባርኮት ለእግዚአብሔር ቤት አለኝ ብሎ ይዞ የሚመጣው ሪሊዝ አድርግ በረከት አለኝ አሜን አለኝ በቃ እግዚአብሔር ከዛ በኋላ መስከረም ወር በኢትዮጵያ ቆጣጣ መስከረም ላይ የመጀመሪያውን ጸሎት ሳደርግ ብዙ ሰዎች ወደፊት መጡና ያንን ኮሚትመንት ለእግዚአብሔር ሲያደርጉ እግዚአብሔር አሁን ስሰማ ማለት ነው በየሰው ቤት እግዚአብሔር ያንኳኳ እየገባ አሜን እግዚአብሔር የተናገረኝ እግዚአብሔር ምን አለኝ ታማኝ የሆኑ ሰዎችን አምጣና ሪሊዝ ብሌሲንግ አለኝ አሜን ያ በእጃቸው ያዙት ቤታቸው ላይ ቢሆን የሚጠቅማቸው ነገር አለ ግን እግዚአብሔር ቤት ሲያመጡት ደብላፕ የሚያደርጉበት ነገር ነው የሚያወጣላቸው ስለዚህ ከልቤ ባርካቸዋለሁ የያዛችሁት በኢየሱስ ስም የተባረከ ይሁን አሜን በእግዚአብሔር ቤት ላይ ኦ ሃሌሉያ ኢንቨስት አድርጋችኋልና በምድርና በስራ ላይ ኢንቨስት ያደረገ ሊከስብ ይችላል የማትከስቡበት መንግስት ላይ የአምላካችሁ መንግስት ላይ ኢንቨስት አድርጋችኋልና በኢየሱስ ስም መጥቶ እጃችሁ ላይ ይግባ በሰዎች ፊት ሞገስ አግኙ የሚላችሁ ነገር አይኖር በእግዚአብሔር ፊት ቆማችኋልና ፍርድ ቤት አትቆሙ አሜን በእግዚአብሔር ፊት ቆማችኋልና ችግር ጋር አትቆሙ አሜን በእግዚአብሔር ፊት ቆማችኋልና ሆስፒታል በበሽታ አትቆሙ አሜን ውድቀት በኢየሱስ ስም ባለበት አትቆሙ አሜን አደጋ ባለበት አትቆሙ አሜን አሜን ፈትኑኛ ለእግዚአብሔር አሜን የሰማይ መስኮት ባልከፍት ያለ እግዚአብሔር በጀመርከው አትቀጥልም አሜን በያዝከው አትቀጥልም የሚገርም ሞገስ ላያችሁ ላይ ይለቀቅ አሜን በእውነት ማመልከው እግዚአብሔር እንደ ቃሉ አድርጌ ከሆነ በእናንተ ላይ በረከቱ እጥፍ ድርብ ይሆን አሜን እጥፍ ድርብ ይሆን በእናንተ ላይ ሳሙኤል ባርኮ ዳዊት ንጉስ እንዳደረገው አሜን ካላችሁበት ችግር ወደሚቀጥለው ክብር ወስዳችኋለሁ አሜን ኖርማል እረኛው ንጉስ እንዳደረገው ኖርማል የሆነ ስራችሁን አሁን እጥፍ አደርጋለሁ አሜን እንደ እግዚአብሔር ሰው ባርካችኋለሁ አሜን በትውልዱ መካከል ሳሙኤል አድርጎኛልና አሜን የነካችሁት ይባረክ አሜን የያዛችሁት የተባረከ ይሁን የምትነኩት ነገር እጥፍ ያምጣላችሁ አሜን እስራኤላውያኖች እንዲሉ ነበር ለርኩሰቴ አላደረግኩትም ማለት
ዘሌዋውያን ምዕራፍ 26 ነው ምዕራፍ 13 ዘሌዋውያን ለርኩሰቴ አላደረኩትም ማለት ይህ እግዚአብሔር ነው ብሎ ምን ማለታቸው ነው? ሬሳ እንኳን በቤታቸው ቢወጣ መቃብር የሚቆፈርበት አላደረኩትም እሱ ያሉት የሬሳ ሳጥን አልገዛውበትም ማለት ለርኩሰቴ ማለት በብሉይ ኪዳን አንድ ሰው ከሞተ ርኩሰት ነው የሚባለው ሬሳው ማንም አይነካው ቤታቸው ያለው የእግዚአብሔር ከሆነ ለርኩሰቴ እንኳን አለ የሬሳ ሳጥን አልገዛውበትም ከፈን አልገዛውበትም ሬሳ መቃብር አላስቆፈርኩበትም ማለት ነው it was for God and it will be for him ማለት የእግዚአብሔርን አለካችሁምና የእናንተ አይለካ ጥፍጥፍ ይሆንላችሁ ልጅ ልጆቻችሁ የሚበሉት በረከት ይሆን አብርሃም ተዋክቶ ያመጣው ለእግዚአብሔር from every increase በሰጠ ጊዜ እግዚአብሔር እንደማለለት በመልከ ጻድቅ እንደባረከው እግዚአብሔር በኢየሱስ በነገር ሁሉ ይባርካችሁ አሜን እግዚአብሔር ታማኝ መሆናችሁበት ምትክ በብዙ ጥፍ ይባርካችሁ in the mighty name of Jesus you are blessed አሜን ተባርካችኋል አስቀምጣችሁት ሂዱ እግዚአብሔር ደግሞ በችግር ቦታ አትቆሙም ብሏችኋል መከራ ቦታ አትቆሙም ሌሎቻችን ደግሞ ከፍና ደግና መባዎቻችን እኔ ዛሬ መባ ነው የምሰጠው ፓስተር ሜርሲ ቤታችን አስራሰጣለች ይሻለው የምትሉ ሰዎች መባችሁ ፍቅራችሁን አባባ ደስ ብሎን በቤት የምንሰጥበት ዘመን ስለመጣ አከብርሃለሁ አሁን ከመቶዎች ሰጥተናል አሁን ከሺዎች ሰጥተናል ነገ ከሚሊዮኖች የምንካፈልበት ጊዜ ስለሚሆን አከብርሃለሁ ዘር ማንዘር የጦት የሚባል ነገር አያውቅም ከዚህ በኋላ ያንተ በረከት ውስጥ እገባለሁ አመሰግንሃለሁ in the powerful name of Jesus I prayed amen anybody ስለ እግዚአብሔር አለኝ የሚል ወደዚህ ይመጣና ይሰጣል ክብር ለእግዚአብሔር መባ ያላችሁ ሰዎች ለእግዚአብሔር ነውና ስጡ እግዚአብሔር የተባረከ ይሁን ወንድማችን ባለፈው ሳምንት ስለ እንብላ ፕሮግራም ያስተዋውቀናል ብዬ ያልኩት ወንድም ወደዚህ እንዲመጣ ጠይቃለሁኝ አንድ ጊዜ እግዚአብሔር ወደ ፕሮጀክቱ የሚያስገባን ጊዜ ነው የት እንዳለ አይቼዋለሁ ክብር ለእግዚአብሔር ይሁን እንብላ ምንድነው አጭር ደቂቃ ይህን ነገር እንሰማለን ቪዥን ነው ራዕይ ነው ከዚህ በኋላ በአትላንታ አካባቢ የምንሰራው ስራ ይሆናል እግዚአብሔር የተባረከው በጣም የተባረከው ወንድም ነው ከኔ ጋር ከወር በላይ ከሁለት ወር በላይ በዚህ ጉዳይ ላይ እየተነጋገርን ከትላንት ወዲያ እንደዚህ እያወራን ነበር ያለውን ነገር ይነግረናል እሱን እንሰማለን እግዚአብሔር የተባረከ ይሁን እንግሊዘኛ ነው ብዙ መናገር የሚችለው በእንግሊዘኛ ቢናገር እንሰማሃለን በሚገባ በአማርኛም ክብር ለእግዚአብሔር ሊያስረዳ በሚችልበት ያስረዳናል ከዛ በኋላ ወደዛ ፕሮጀክት እንገባለን አጭር ደቂቃ ከሱ ጋር እኔ እዚህ ሆኜ እንቀጥላለን ሰላም ተናስተልኝ ዮሴፍ እባላለሁ ላስት ታይም በእንግሊዘኛ ናርኩት ዛሬ ግን በሚችለው አማርኛ በደንብ ለማስተዋወቅ ፈልጋለሁ እዚህ ነው ያደግኩት በትንሽ ዓመቴ በ12 ዓመቴ ነው እዚህ ሀገር የመጣሁት ፕራይቬት ክርስቲያን ስኩል ቲጄ 7 ዓመት ስወጣ አማርኛ ጠፋብኝ ከዛ ቋንቋዬን ማወቅ አለብኝ ብዬ 2010 ለመጀመሪያ ጊዜ ወደ ኢትዮጵያ ሄድኩኝ እዛ ሲሄድ አማርኛ ፈርቼ ነበረ መጀመሪያ ላይ እንዴት ነው ማወራቸው ብዬ እዛ ስለዚህ ግን በእንግሊዝኛ ማውራት ጀመሩ እና ደስ አለኝ ግን ቋንቋ መስማት ሲጀምር እንብላ ሲሉኝ ብቻዬን እየበላሁ ነው እና አልገባኝም እንብላ ማለት አለብህ ሼር ማድረግ አለብህ ሲሉ በዛ ጊዜ ነው ቋንቋውን ደስ አለኝ ላይ I'm used to eating burgers fried ብቻዬን አሁን ከሁሉም ጋር መብላት አለብህ ሲሉኝ ግን ካፌ ጋር ቁጭ ብዬ ስበላ ድሃዎቹ አይጠሩም እኔን እያዩ ይጠሩኛል እና ለምንድን ነው እነሱ ከነሱ ጋር መብላት አንችልም ስለው አይ እንደሱ አይደለም እነሱ በፕላስቲክ አድርገህ እንደዛ ነው እንደ ውሻ እንደ ሰው አይደለም እና በጣም አልወደድኩትም በዛ ጀምሮ እና I remember walking for 45 minutes walk አድርጌ ባዘር አድርገኝ ለምን ነው ባዘር የሚያደርገኝ አንድ ነገር ማድረግ አለብኝ at that moment God was trying to tell me something like አንድ ነገር አድርግበት ከዛ ሻፕ ነበረኝ ሸርት ምናምን ስለምሰራ ያዛው አንድ ነገር ላድርግ ብዬ እዛ ሄጄ ሁሉንም ጓደኞች አቁሙ ይሄን እንብላ ሎጎ አይቼ ካላያችሁት ሎጎ ሰራውና ከዛ ምን ልታደርግበት ነው አልኩት ይሄን አንሸጠውም ይሄን እንብላ ድሃ ማብላት እፈልጋለሁ እንዴት ልታብላ ነው ድሃ እንደ ሰው ቁጭ ብሎ አይ እነሱ ማለት እንደሱ አይደለም ሀሊዴ ሲመጣ የተረፈው በዛው ፕላስቲክ አድርጎ እንደዛ ነው የሚባላው ሰው እንደሱ አይደለም የሚፈልገው ሸርት ሎጎ ከሰራው በኋላ ወደ ናቴ ሄጄ ናቴ ነው ስለጋ ሳቅችኩ አይደለም እንደሱ ከእጅ ነው የሚወስዱት መጀመሪያ በፕላስቲክ ሰራለና አንተ ሄደህ ትሰጣለህ አልፈልግም ቸርች ውስጥ ገብቼ አስቀምጬ አስበላለሁ እንደዛ ከበላክ ኦኬ ምግቡ ሰራለሁ ብላ ምግቡ ሰራችልኝ መጀመሪያ ቦታ የሄድኩት ቦሌ መድኃኒዓለም ሄጄ እዛው በላዋቸው ግን የቦሌ ድሃዎቹ ገዳ አይደለም ሞጃ ነገር ናቸው ላይ አይ እዚህ
ይሄ ቦታ አይደለም የምፈልገው ብዬ ቀጨኔ መድኃኒዓለም እዛ ነበር ሰፈር ያደግኩት። እዛ ሄጄ ፕሪስቶቹን ቄስ የሚበሉበት አስታውስ ነበር። ትንሹ የቄሱ ቤቶች አይገቡ እና ቄሶቹ መጀመሪያ እኛን ቄሶቹን አስበላና የተረፈውን ጫቸው እናረባለን። ተቆጣኋቸው። እንደዛው አልፈልገው ፕሪስቱ ማብላት አልፈልግም እነሱን ነው ተከራክሩኝ። ግን ኢቨንቹሊ ሰጡኝ ቦታ ነው። ከሰጡኝ በኋላ ያ ጊዜ አላወቁም ምን እንደማድረግበት። ዝም ብዬ ተጠይቅ ብዬ ጠየቁኝና ከዛ ጓደኞቼ እናቴ እንጂ ቦታውን ሰጡኝ ስላቸው ገረማቸው። እንዴት ሰጡሃል? የማይሆን ነገር ነው የሰጡኝ። ከዛ ጓደኞቼ አንድ ጓደኛ ቪዲዮ ምናምን ይቀርጽ ሂጄ ነገርኩት። ቦታው ተሰጠኝ። ምን እንደምናደርግ አላውቅም፣ ግን አንተ መታይ ልቀርጽልኝ ይሄኛው ተስተሞን እንዲሆን እፈልጋለሁ ብዬ እሺ ብሎ የ4 ሰዓትና 10 ሰዓት እዚህ ሀገርና እዛ ሀገር ታይሙ ይለዋወጣል። ለእኔ በነፈት አደረገኝ። በስንት ሰዓት ልጥራላችሁ ላምጣቸው ላይ 4 ሰዓት 4 ፒኤም ነው ሀሳቡ። እሱ 10 ሰዓት ይልካቸዋል። ሰው ቸርች ይጠብቁኛል። አያውቁኝም፣ ማለጣ እንደሆኑ ብቻ ነው የሚያውቁት። እና ኦል ዴይ እነሱ እየዘጋጁልኝ ነው። እኔ መርካቶ ሄጄ ፕሌት እገዛለሁ፣ በናና እገዛለሁ፣ ብዙ እገዛለሁ እነሱ ብዬ እዛ ስደርስ ቦታ ተከፍቷል። ቤተክርስቲያኑ ማለት ነው ቄሶች የሚበሉት ጋር ሰዎች ኦልሬዲ ተዘጋጅተዋል። እኔ ነው የመጨረሻ መጣሁት። እኔ ነበር መጀመሪያ መጥቼ ማዘጋጀት። This is how I knew God was working to make it work. እዛ ስደርስ 200 ሰው ደሃዎቹ ቁጭ ብለው ፈርተዋል። ለምን like እንደዚህ እያዩ like እንደ ሚውዚየም እንደገቡ ነው። እዛ ውስጥ ገብቶ አያውቁም። እና እኔ ያሉ ደሃ ሰውን ከእጅ ነው የሚወስዱ ምናምን ነገር አይደለም። ልክ እንደናንተ ቁጭ ብለው ይጠብቁኛል። ገብቼ ነርቨስ ሆንኩኝ። እነሱ like እንደዚሁ አጠገባቸው ሰው ተቀምጠዋል። አልለመዱም መሰለኝ። ከዛ እኔም ሳልቆጥር ነው ዝም ብሎ ምግብ የሰራ ነው እንጀራ። ሁሉም ሰው በልቶ በናና ሁሉንም ሰጠን እንብላ ብዬ ጀመርኩት። ከዛ እዚህ መጣሁኝና ቪዲዮውን ተርዝዴ ነው የቀዳ ነው። መንዴ ኤዲት አድርጌ ቱዝዴ ነው መጣሁት ወደዚህ መጣ። እዚህ ከመጣሁ በኋላ አሁን ምን ላድርግበት ቪዲዮ አለኝ። እዛ ሼር ማድረግ ጀመርኩኝ ለማሳየት እንብላለን ምን እንደሆነ። ሰው ማየት ጀመረ። አንደኛው ዳለስ አይቶ 1000 ሰው አበላ። ቪዲዮ ከርጅ ማድረግ ጀመረ እና ይደውልልኝ። አንዷን ልታገባ ስትል ደውላ ምን ላድርግላት? እኔ ገንዘብ እንዳትልክልኝ እኔ ለማስተማር ብቻ ነው። እና አሁን ኢትዮጵያ ሄደህ ስታገኙ ለምን ምግቡን ለድሃ አታበይም? ይህ እንደዛ መመከር ጀመርኩኝ። ከዛ ክርስቲያን ስለሆንኩኝ አሁን እንዴት ወደ እግዚአብሔር ልውሰደው ብዬ ሚኒስትሪ ያደረኩት። ከዛ ወደ 2014 አትላንታ መጥቼ ነበረ ለ2 ዓመት ይሄንን ለማዘጋጀት። ግን ያ ጊዜ ቸርች ልኝ ነበረ። ከዛ ወደ ኮሎምበስ እግዚአብሔር ተመልሶ ወሰደኝ። እዛ ሲሄድ ፓስተር ጋይ ነው ፔኒዮል ክርስቲያን ቸርች እዛ ጆይን አደረኩኝ። ከዛ I was in a youth ministry። ከዛ ከልጆቹ ጋር ስጫወት ቦሊንግ ወሰዳቸው ብዬ ፓረንቶቹ ጠይቄ ቦሊንግ ወሰድኳቸው። ቦሊንግ የወሰድኩኝ በቃ ብዙዎቹ እዛ ነው ያደጉት፣ ግን አይተዋወቁም። 1 ሰዓት 2 ሰዓት ቸርች ላይ ገናኙና ከዛ ቤተሰባቸው ወደዛ ይሄዳልና ለምን ቦሊንግ ወስጄ እንዲተዋወቁ ቦሊንግ ወሰድኳቸው። ቦሊንግ ስወስዳቸው ያው እዛው ያየው ደስታቸውን ጓደኛማቸው ላይ እንደ ቤስት ፍሬንድ ሆኑ። እዛው ቁሜ I know God is telling me ቦሊንግ ለድሃ ውሰዳለሁ። ማንም ሰው የለምና በቃ ኤክሳይት ሚ አልነግራችሁና it's like okay። ከዛ በኋላ ኢሚዲየትሊ ወደ ሸልተር ፈለግኩኝና ሄድኩኝ። ሂጄ እንደዚህ ማድረግ ፈልጋለሁ እሱን ይሄን ሰው አውራያም በቃ በጥጥ አረግ ማንም ሰው ሊሰማ አዲውን አልገባውም። ግን again በቃ ሞከርኩ ይልሄስ ተመልስ አስመለሰኝ። 3 የተመላለስኩ ነው። ሶስተኛ ጊዜ ቁጭ ብዬ ሪሰፕሽኑ አንተ ዝም ብለህ ትመላለሳለህ ማንን ምን ሆነክስ አይ ቦሊ መጫወት እነሱ ጋር ፈልጋለሁና ማንን ማነጋገር ፈልጋለሁ። አይ ዝም ብለህ ተነስተህ እንደናንተ አሁን ንገራቸው። ወደ 100 ምናምን ነበሩ። ኦኬ ብዬ ፍለፍት ሂጄ hey everybody who wants to go bowling at 3 ተሰለፉ። ወደ ላይ በቃ ደስታቸው ማነው መጥቶ እንደዚህ ቦሊንግ ብዙዎቹ ተጫውተው ማያውቁ ብዙ አመት ሆኗል። ከዛ ተመዘገቡ። ስማቸውን ሳይዛቸውን ሸርት ሰራላቸዋለሁ ብዬ ሰጡኝ። ወደ 23 ምናምን ሰው ሰጡኝ። ከዛ ገረመኝ ላይ እንደ ምን ላድርግ ነው I don't know how where is going to be bowling it እንደምናጫወት ሳይዙ ምንም አላውቅም። ግን ደስ አለኝ like I feel like already ተመዘገቡ I'm a figure out ብዬ
ከዛ I go to get trophies because I want to make it look like a real competition ነገር ሶስት ቲም አድርጌ አንደኛው ቲም እንብላ አንደኛው ቲም simply bless now ብዬ ላወዳደራቸው the reason I did it ለዚህ because bowling ሰው ሲጫወት እና እኛ አንታወቅም ግን bowling ስንሄድ ጓደኛሞች best friend ሆነን ነው የምንመጣው bowling እንደዛ ነው ጨዋታ ማንም ሰው መጫወት ይችላል ከዛ ተተዋወቃለህ ኮምፒቲሽን አለ so እንደዛ ነው ሐሳቤ because ሸልተር ጋር ስትሄጂ አይታወቅ ፈርቶ ነው የሚኖር ብቻቸው because trust የለም so እና በቃ በbowling ተደሰትኩ ከዛው ማውራት ጀመሩ oh I used to play ከዛ ስፖንሰር ልፈልግ ይሄን ካቨር ለማድረግ ብዬ bowling trophy ለመግዛት ሲሄድ ስንት ነው ስላቸው ስንት trophy ትፈልጋለህ I want first place second place third place MVP okay ይሄን ሁላ በ40 you want me to pay bowling also how so wow okay 40 I got all the trophy ከዛ 23 ጀርዚ ያስፈልገኛል አንድ ሰው Christian አይደለም ስፖንሰር አድርጋለሁ አለኝ this is how I know God doesn't want anybody else that's not part of the Christian to get involved እሱ ቢዝነስ አለው በጣም ስፖርት ማለት ይፈልጋል so he said okay so I said okay እና ምግብ ደግሞ ያስፈልጋል አንድ ደግሞ ሬስቶራንት በጣም የሚያውቀኝ እሺ ብሎ again Christian አይደለም ምግብ አዘጋጃለሁ ብሎ when it got too close ብደውል አያነሱ I was like oh my goodness እና እነዚህ ዳዎች ይጠብቁኛል they expecting a jersey they expecting trophy so I'm in the downstairs in my basement I said God I promised him a shirt now this person is not coming through the food is not answering so I gotta cancel it I can't do it so I'm sitting there and I have a bunch of boxes shirts and I'm pressing them out he did not ከፈታልኝ አንደኛው ያልከፈትኩት ቁጭ ብዬ ከፍቼ 23 long sleeve sweater extra large ለነሱ ደነገጥኩ like wow ይሄ ሁላ ያለ አውረም ማለት በሱ ማለት ግን አለካውት እስካሁን ድረስ ማንስ የተቀመጠ immediately አንስቼ ወደ እነሱ ሄድኩ like prepare የተደረገ መስ ሰጧቸው በጣም ለሳላቸው because most of them even have a clean shirt ከዛ አሁን ምግቡስ ስብዬ I don't know where Pastor Daniel የኔ ፓስተር ይላውልልኛ ማንስ ዛውኝ እንደዚህ አልጠየቀኝና አንተ ጋር ማነጋገር ፈልጋለሁ ብሎ ሼልተር ብላችሁ የሚሏችሁ አንዳንዶቻችሁ ካልገባችሁ ወይ ከገባችሁ ሼልተር የሚለው ድሆች የሚሰበሰቡበት ቦታ ነው ሼልተር የሚባለው እዚህ ሀገር ሄደን አንዳንዶቻችሁ ስለማናት ድሆች መብላት የማይችሉ ሰው የማይጨብጣቸው ሰው የማይነካቸው አንዳንድ ሀብታሞች ምግብ ይዘውላቸው ይላሉ ግን አይገቡም ከውጭ ነው እንደ ውሻ የሚልቁላቸው ሆል ፉድ በሉት ምን በሉት እንደዛ የሚያደርጉ ይሄ ሰው እንትን ምን ነበር የሚባለው ቦሊንግ ይያቸው ይላሉ የሚላቸው ማኖች ናቸው ድሆች ማንም የማይነካቸው ነው ከነሱ ጋር ሊተቃቀፍ ነው ቲሸርት ሊሰጣቸው ነው ሊበላ ስፓኒሽ አለበት ነጭ አለበት ጥቁር አለበት ከቤተሰብ በድራግ በወንጀል በእያንዳንዱ ነገር ውስጥ የተሳተፉ ሰዎች ናቸው ስለዚህ ሽታ አላቸው ደስ አይሉ ወንጀል ሊሰሩ ይችላሉ ተብሎ የሚፈሩ ናቸው ግን እግዚአብሔር በትንሽ ራእይ ትልቅ ነገር ከቶበት ይሄን ነገር እያደረገ ነው እንትኑ ግልጽ እንዲሆንላችሁ ቦሊንግ ደግሞ የሚያስከፍለው ገንዘብ አለ 7 ብር ምናምን ጋር እና ቦሊንግ ቦሊንግ ልውሰራቸው አልኩት ከዛ ቦሊንግ ኮስቱን ለማወቅ ሲሄድ 3 ጌም 23 ናቸው 140 አክርን ብለኝ እሺ ብዬ ከዛ ፓስተር ሲደውልልኝ መጥቼ ፓስተር ነገ ዝግጅት አለኝ እና ካንስል አድርገው አለኝ ለምን ማውራት ፈልጋለሁ ካንተ ጋር አለኝ እሺ ብዬ አሁን እንደገና ካንስል ላደርገው አስኩና ሲኢጄ ቁጭ ብዬ ነገርኩት ይሄን ዝግጅት እግዚአብሔር ብሎኝ ማድረግ ፈልጋለሁ እንደዛ ከሆነ እኛ ረዳሃለን ምግቡን እኛ ጋር ነገ ታንክስጊቪንግ አለን ምግብ ይመጣል ለነሱ ይሆናል እና ፕላስ ዛሬናና ሁሉንም እናውስናርግና እነሱ ከቸርቹ የሚረዱ ይመጣሉ ብሎ now I have a group of people እኔ ጋር ሄደው እኔ 23 እንደ ብቻዬ ለእንዴ ነው ማመላለስ ነው ባያሰብ ግን I went to the church እሺ ብዬ ካንስል አድርጌ በሱ ምክንያት the next day so ከቸርቹ ጋር ማለት ያደረጉ እዛ ሴት ተሰልፎ ነው የጠበቁን like early make sure ጠበቁ ከዛ ወሰናቸው 5 minutes ነበረ ደግሞ ከቸርቹ ቦሊንግ እና ተጫወቱ ከዛ ብሬክ ወሰድን ቸርች አስመጣናቸው አበላናቸው
ዲቮሽን ሰጠን። ስለ እግዚአብሔር ተቀበሉ። ከዛ ኔክስት ዊክ ፓስተርን አልኩት ይሄንን አንተ መምጣት አለብህ ከኔ ጋር ማየት አለብህ። እሺ ያለ ከኔ ጋር መጣ። በቃ ደንግጦ ነበር። እንደዚህ ነገር ኤክስፒሪየንስ አድርጎ የአሜሪካ ሸልተር በጣም ቀላል ቦታ አይደለም። ብዙ ነገር አለ እዛ መታየት እና መጣ። ደስታቸውን አልነግራቸውም። ጥቁር ፓስተር አይመጡ የነጭ ሰፈር ነው። ሳይት ደስ አላቸው። ተነሱ፣ ተቀበሉ፣ ፕሬ ያደረገላቸው። ከዛ አየና በጣም ተሰማው። እኔ ቸርች ኔክስት ዴይ ሲመጣ ይሄን ያየሁት ነገር በጣም እግዚአብሔር ለአንድ ዓመት ማውራት አለብን፣ በየሳምንቱ እንመጣለን ብሎ ዮሴፍ ረዳናል። እኔ አድን ነው ወዝጎን ቢዘ ዋን ይር እሺ ብዬ ተቀበልኩ። ኤቭሪ ሳተርዴይ ሰንዴይ አፍተር ቸርች ከግሩፕ ሁነን ሂደን እናበላለን። ከዛ ግሩፕ ስለ እግዚአብሔር ለመስማት ይቀመጡና አፍተር ቸርች እዛው እናበላለን። እዛው ዲቮሽን እግዚአብሔር ስንት ሰው እግዚአብሔር ሲቀበል አይቻልም። እዛም አንድ ዓመት ኤቭሪ ሳምንት ሂደን ክሪስማስ፣ ታንክስጊቪንግ this is the first Thanksgiving I skipped እንጂ ኤቭሪ ታንክስጊቪንግ እዛው አሁን እስካሁን ድረስ እዛው ኮንቲኒው ያደርጋል። ላስት ይር ወደ ዲሲ መጥቼ አሁንም ዲሲ እዛው እንብላ ፓርክ ላይ እናደርጋለን። ከዛ እዚህ ሲመጣ አልኩት ይሄ ነገር this is my calling. Everybody has a calling. My calling is to serve the homeless, and I would love for you guys to join me. If you want to see real miracle, this is the front stage. That's why I do it, because I have one testimony, and አንደኛው በቃ ቤተሰብ ስለማያውቁ እሺ ብኛል ስመጣ ካላወቁ ምንም ነገር ባደር አድርጎ እና አንደኛው በሩ ላይ ለመመዘገብ በፕላስቲኩ ቁጭ ብለው ሁሉንም እየጠራው እሱ ግን ሄዳ ማየት ሰውን አይፈልግም እና ባደር አደረገኝ ላይክ ዶንት ሊቭ ወጣሁን ነገር ሁሉም እየጠበቁኝ። ከዛ እኔ ስጠይቀው አይ መግባት አለብኝ ሬጅስተር አይኑ ፊቱ በቃ እንደተደበደበ ሰው መሰለኝ እና ዶንት ወሪ ባሪ ያቁኛል ያስመስግበዋል ስመጣ ብዬ ነገርኳቸው። እሺ ብሎ the whole time ምንም አላለም መኪና ውስጥ በቃ ማውራትም አልቻለም። ሰው እዛ ቸርች ውስጥ አስመጣናቸው። ሳተርዴይ ፕሮግራም ነበር፣ አበላናቸው። ካበላው በኋላ ዲቮሽን አልተወሰደን። ዲቮሽን ሲሰጠው ቀና አሎ መስማት ጀመረ። ከዛ ተነስቶ እግዚአብሔር ይቀበል ብሎ ተቀበለ። ከዛ the whole time መንገድ ላይ ወደ ሸልቶ ሲወስደው ለምንድን ነው the whole time ምንም ነገር አላልከንም? እዛ ደርሰው because እዛ ሳልደርስ ሶስቴ ተኮሱብኝ፣ ልሞት ነበር ተደብድቤ። ከዛ እዛ ድረስ የደረስኩት በቃ ፈርቼ ነበር ይመጣሉ ብዬ እና አሁን ግን I'm alive ብሎ አሁን ሳይ በቃ እንደኛ ነው። Then fast forward next year, the same spot, ነጭ ሰውዬ ቁጭ ብሏል። This time because የመጀመሪያው ስላወኩኝ ይሄ ሰው መሄድ አለብኝ I need to know ብዬ እንደገና ጠየቅኩ። Now can you go with us? We're going to eat. I had a long trip. I got to register. I said, don't worry. They know me. They're going to register you. Yeah? That was Thanksgiving. Let me rewind before I met him. This Thanksgiving, I can't do Thanksgiving. The transmission, time so Thanksgiving was Thursday last year. Monday, one of my clients, website client na shop bali. Okay, website ni sarauna saying asayotna ወደደው ስራውን well አይዲን ስጠኝ አይዲን ሲሰጠው እዛው አዲስ መኪና ሬጅስተር አደረገልኝ which is a Jeep ወሰደው Wednesday ሬጅስተር አደረኩት Saturday አምጥተን that's when I went back to the shelter with that white guy. Now I have a truck that I didn't have to pay, no money. He just gave me the truck. I was like, wow. ያው ነጭ ሰው ያዩትና ናስሎ እንዳለ ከዛ eventually ሲብሎ መጣ አበላ ነው ከዛ the next day ነገርኩት ለምንድን ነው መጀመሪያ ከፍሎሪዳ ሂች አድርጌ ነው
ፍሎሪዳ ማለት ከፍሎሪዳ ኦሃዮ እንደዚህ ያለ በባስ ሰው ባላደስ ያለ እንደዛ ደርሶ ነው 3 ቀን ምናምን የቀረው እና እዛ ደርሶ hungry tired he came fed and accepted God at that night. So these are kind of experiences that I've seen and I wanted more of it, so I wanted to have the opportunity not to Kenyaga bowling activity, like bring them in, smash over such a mug. To be honest, more than food so I'm at like and I don't know shelter ምግብ የለም ካልበሉ አልበሉ ልክ እንደ ኢትዮጵያ ናቸው እና እሱ ነው ምግብ ብዙ ጊዜ ተሰልፈው ሰውቶ like አይነቋቸው ሰጥተው እንደዛ አይደለም የኛ ስራ like ከኛ ጋር ከነሱ ጋር ተካፈል ፕሬይ ያደረገ እነሱ ነው የሚፈልጉት ሰው ኮንታክት እና ብዙ ጊዜ ቸርቾች እንዲያደርጉ በቃ like አንዳንዶቹ 20 ዓመት ምናምን የሚያውሉ ግን አንዳቸውን ስማቸውን አያውቁም ፕሬይ ማያደርጉ like I feel good ስላደረግነው ነገር አይደለም ለዚህ ነው ዝም ብሎ ዳህማ ባይ ቀላል ነው ግን ስለ እግዚአብሔር መንገር that's the hard part እና ለዛ ነው ስራ what Jesus would not be here alku እኔ ጋር ነው ከሀውጭ ጋር ማብላት መስከረም ነውና ለዛ ነው that's what the gospel እግዚአብሔር ተባረከ እያለን ያለው ነገር ግልጽ ይመስለኛል አማርኛ በደንብ ለምዷል እግዚአብሔር ይመስገን ሲሪየስ ነገር ነው እግዚአብሔር ሁላችንንም ይሄን ነገር ከሰማው ጊዜ ጀምሮ ከሱ ጋር ባሳለፍናቸው ደቂቃዎች ጊዜዎች በሙሉ አብረን በተቀመጥንበት አሜሪካን ሀገር ሆኖ ሼልተር ያሉ መብላት የማይችሉ መጠጣት የማይችሉ ልብስ ማግኘት የማይችሉ የሚሸቱ ሰው ማይነካቸው ስር ያለባቸው አንዳንዶቹ በአሜሪካን የህግ እንትን ውስጥ ገደብ የተደረገባቸው ሰዎች በጣም ማት ናቸው እዚህ ውስጥ ያለን ደግሞ አንዳንዶቻችን እንግሊዘኛ ሰጥቶናል እንግሊዘኛው ግን ስራ ብቻ ነው እንሰራበት ወንጌል አንሰራበት አንዳንዶቻችን ምግብ ሰጥቶናል ግን እሱን አንሰራበት ስለዚህ ምንድነው የምናደርገው እንደ እግዚአብሔር ፍጹም ሙላት ቤተክርስቲያን በር እግዚአብሔር ሰጥቶናል አሜን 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 በሩ ደግሞ ምንድነው እነዚህ ሰዎችን በሳምንት አንድ ቀን ይዘን ቅዳሜ ሊሆን ይችላል እሑድ ከሰዓት ሊሆን ይችላል ለምሳሌ ማሚ ምንድነው የሚወዱት ምግብ okay green beans macaroni like if you go to not እንጀራ ወጥ that's holiday special አላናዶቹ ይወርዳል ግን you go to Costco can አለ already የተሰራ እሱ ነው በቃ ለነሱ እኮ like ለኛ ጥብስ መብላት ነው like ትልቅ ነገር ነው ግን $20 ስንት ሰው ያበላል እና አሁን to be honest with you ቲም የሚያስፈልግን so prayer ማድረግ evangelist ማድረግ ቲም ያስፈልገናል ምግብ የሚሰራ like የተለዋወጥ ነው አሁን 20 ሰው ምናምን ተመዝግበው every week different ሰው ይመጣል ቲም ይሆናል like serve የሚያደርግ devotion የሚሰጥ prayer የሚያደርግ የሚያስፈልጋቸው like ልብስ ምናምን ኢንፎርሜሽን ወስዶ ይነግራሉ ጃኬት የለኝም ሸርት በለበሱ ነው የሚመጡ ምንም ክላዝትም የላቸው እና እሱን አድርገህ ስትሰጣቸው በቃ እንደ እህት ወንድም ነው እንደ ወንድምና እህት ነው የሚያያችሁ እና እሱ ነገሮች ስለሚያስፈልጉ ቲም እንደዚህ ፓሽኔት ነው የሚሰራው ስለዚህ ምንድነው አሁን የሚያስፈልጋቸው ነገር እግዚአብሔር በር ነው የከፈተው መጽሐፍ ቅዱስ ሲናገር ገላትያ ምዕራፍ 6 ላይ if you get the opportunity ነው የሚለው if you get እድል ካገኛችሁ ነው የሚለው እድል እግዚአብሔር የሚሰጠን ምንድነው እድል ነው የሚሰጠን ስለዚህ ክሎዜታችን ውስጥ ብዙ ልብስ አለ ማን ለብሰው ምንም ማንለው ምግብ መስራትም የምንችል ሰዎች አለን አንድ ፓንትሪ እንደዚህ ቢሰራ አሁን የምግብ አይነቶቹ ሜኑን እንሰጣለን ለዚህ ነገር ልባችሁ የሚነሳ ሰዎች ካላችሁ ተመዘገቡና በፕሮግራም እንይዘዋለን ለምሳሌ this week ምን ሄድ ሰዎች እንኖራለን next week ምን ሄድ ሰው ስለዚህ እኛ እንደ እግዚአብሔር ፍጹም ሙላት ቤተክርስቲያን 2020 አንድ ፕሮጀክት ውስጥ እንገባለን አሜን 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 አትላንታ ደግሞ በዚህ አይነት ነገር በጣም ብዙ መጠለያዎች ያሉባት ነች ብዙ የተጎዱ ሰዎች ያሉባት ቦታ ነች ለምንድን ያላየናቸው ካላችሁ እነሱ ያሉበት መቃብር ቦታ እንደ ኢየሱስ ስላልሄዱ ኢየሱስ ያንን ሰው ያገኘው የት ሄዶ ነው መቃብር ቦታ ነበር ሄደው ከተማ ላይ የዲዛይን ሰዎች ላይ ይታዩ ይችላል ምርጥ ቦታ ላይ ይታዩ ይችላል የት ነው ያሉት የሚያሳዝን ቦታ ነው ያሉት ግን ከነዚህ ውስጥ እግዚአብሔር ብዙዎቹን አሳልፎ ይሰጣል አሜን ማብላት በራሱ በረከት ነው አሜን መንካት ሌላ በረከት ነው ደግሞ ወንጌል ማካፈል እሱ ደግሞ
ነፍሳቸው ከዘላለም አምላክ ጋር ማገናኘት። ስለዚህ አንዳንዶቻችን የራሳችን ትልልቅ ችግሮች እያለቀስን ያለንበት ጊዜ ቢሆንም የኛ ችግር ግን ከነሱ ችግር ጋር ሲታይ ኢምንት ይሆናል። ስለዚህ እግዚአብሔር ይህንን እድል ላስት ዊክ ነበር ሊነገር የነበረው መንፈሴ ሞልቷል። የምትተባበሩ ሰዎች እንዳላችሁ አውቃለሁ። ኮሚትመንታችን ለአንድ ዓመት ይዘነው እንሄዳለን። ከዛ ኮሚትመንታችን የዛሬ ዓመት እናድሳለን። አሜን ነው። ስለዚህ 1 year 52 ሳምንት እነዚህ ሰዎች አብልተን እየተከፋፈለን ከዛ በኋላ ምግብ ይዘን ሄደን እንዘምርላቸዋለን። አሜን አሜን። ወንጌል እንነግራቸዋለን። የራሳችን የህይወት ተሞክሮ አንዳንዶቻችን ከነሱ የባስን እብዶች የነበርን አሜን በአማርኛ ተናግረን በእንግሊዝኛ የሚተረጉምልን ይኖራል። ምንም ችግር የለው። ቋንቋ ባሪየሩ ነው አቀ አስፈላጊ ከሆነ እግዚአብሔር ደግሞ በመንፈስ ቅዱስ ሞልቶ በልሳን እንግሊዝኛ ያናግራል። አሜን አሜን። ምንም ባሪየር የሚሆን ነገር የለም። ስለዚህ እያንዳንዳቸው ፕሮግራም ስለዚህ ምንና ተግባራዊ እንቅስቃሴው እንደዚህ ነው የሚሆነው። ለዚህ ነገር ልቤ ተነክቷል ፓስተር፣ እኔም እንደዚህ አይነት ሰዎችን ባገኝ እንደው ህይወቴን ብቆርስ የምትሉ ሰዎች ዛሬ ከዚህ ሳትወጡ ትመዘገባላችሁ። ስትመዘገቡ ምንድነው የምትሰጡት? ስልክ ቁጥራችሁን እና ስማችሁን ትሰጡናላችሁ። ከዛ ስኬጁል አውጥተን እናንተ ጋር ነው ሁላችንም 40 ሆነን 50 ሆነን አንድ ላይ እንድንሄድ አንፈልግም። ፕሮግራም እናውጣና በዛ ፕሮግራም ይደርሳችኋል። እያንዳንዳችን ቴስቲሞኒ ይሰጣል። አሜን ነው። አሜን። ከዛ የሚያስፈልግ ነገር ለነሱ ጫማ ሊሆን ይችላል እንዳየነው በዛ ፕሮጀክት ውስጥ እንሳተፋለን። አሜን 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 ነው። አሜን። ስለዚህ ያንን ነገር ስታደርጉ ግን እግዚአብሔር ከሰማይ በር ከፍቶ የእናንተ ቤት ይባርካል። አሜን። እስቲ አሜን በሉ። እግዚአብሔር ደስ ይለው። አሜን። የእግዚአብሔር ደስታ ደግሞ ለኛ ምናችን ነው? ኃይላችን። ስለዚህ ይሄ ሰው እዚህ ከተማ ላይ ሲመጣ በቅርብ ነው የመጣው። እግዚአብሔር እዚህ ቦታ ነው ብሎታል። እዚህ ቸርች አሁን አብሮ ሰራተኛ ሆኗል። አሜን አሜን አሜን። ኦሃዮ ነበር፣ ዲሲ ነበረ፣ አዲስ አበባ እዚህ የቦሌ አሁን የሚያስፈልገን ቅድም የጠራቸው ያደኩበት ብሎ ያለው ሰፈር አካባቢ እዚህም አለ። ከዛ ይሄንን ኢንተርናሽናል አልቆ ለብዙ ሰዎች የምናበላ ሰዎች። ስለዚህ ቲሸርቶች አሉ እንብላ ነው የሚለው። ስለዚህ ኖርማል አይደል እንብላ። እኛ ሁላችንም የሆነ ነገር ስም እንብላ እንባባላለን። እሱ ግን ይሄንን እንብላ ሀብታም ነው የምናበላው ብሎ ነው የሚጠየፈው። ያለውን ነው የምናበላው ነው ብሎ የሚጠየፈው። ቅድም ያላቸውም ሰዎች ካህናቶቹ እኛን ቀድማ አብልተን ብዙ ሰው መብላት ነው የምንፈልገው። እኛም እንደነሱ እንዳልሆን እግዚአብሔር ይርዳል። አሜን። ስለዚህ ዛሬ መመዝገብ ስታደርጉ እኛ ደግሞ ቴክስት እናደርግላችኋለን። ለዚህ አስተባባሪ እናደርግና በየሳምንቱ የሚደርሳችሁ እናደርጋለን። ከዛው ምስክርነታችን መጣል እንሰጣለን። አሜን ነው። ስለዚህ ይህንን ነገር ለማድረግ በምግብ በወንጌል ስብከት እነሱን በማድረግ ከዛው አንድ ቦሊንግ ማጫወት እነሱን 7 ብር ነበር አይደል? እዚህ 7 ብር ነው ፎር ኢንዲቪጁዋል ማለት ነው። እና ደሃ ስትሆን ደግሞ ዲስካውንት ይሰጣሉ። ለዛ ነው ለምንድን ነው ስላ እነዚህ ሊወዳደሩ ነው ብዬ ይሰጣቸዋል ዲስካውንት። ስለዚህ ቦሊንግ አብሮ ሄዶ ከነሱ ጋር ተጫውቶ ምን ማድረግ ትልቅ ነገር ነው። ይሄ ሰው የሚበላው ነገር የሌለው አይደለም። አሜን። ስራ ይሰራል፣ ዌብሳይት ዴቨሎፕ ያደርጋል፣ የራሱ ቲሸርቶች ምናምን የሚሰራቸው ብዙ ነገሮች አሉ። ጭንቅላቱን እግዚአብሔር ከፍቶለታል። አሜን። አሁን ግን ልቡም ሀሳቡም ያለው ለማን ነው? ለድሆች ነው። ክብር ለእግዚአብሔር። በ12 ዓመቱ እዚህ አምጥቶ እንግሊዝኛ የሚያስተማረው ትምህርት የሚያስተማረው ለእነዚህ ነው። አሜን። ስለዚህ ከእነሱ ጋር መነካካት ትልቅ ነገር ነው። ቴንኪው። እግዚአብሔር የተባረከ ይሁን። ይሳካል ብለን እንጸልይለታቸው። እግዚአብሔር ሆይ መከናወን ስጠው። ያንተ እጅ በኢየሱስ ስም በላዩ ላይ ይሁን። እንደዚህ የሚያስቡ ብዙ ሰዎች በምድር ላይ ስላሉ አከብረሃለሁ በኢየሱስ ስም አሜን አሜን። ተከናወን። እግዚአብሔር ካንተ ጋር ነው። መልካም። ይሄን ሁላ ቪዲዮዎቹ የሰራሁትን እንብላ ዳካ ማየት ትችላላችሁ። ተስቲሞኒ ነው። ለዛ ነው ENEBLA.com ዳካ። አሜን። ይሄንን ዌብሳይት ላይ ማየት ትችላላችሁ። ካርታችሁ ተደጋግላችሁ መቀበል ትችላላችሁ። ፓስተር ሜርሲ ልቧ ሞቋል። ከእናንተ ጋር ነው እየሰማች ያለችው። ነገሩን ታውቃለች፣ ግን ዛሬ ሲታወጅ እየሰማች አንዳንድ ጊዜ ከባለ ራእይ አፍ ቀጥታ ራእዩን ስትሰሙ ራእዩ የእናንተ ይሆናል። ስለዚህ እኔ አንደኛ ነው የምመዘገበው አለሁበት። ጌታ ይባረክ። እሄዳለሁ፣ በሁሉ አገለግላለሁ። ግን እኔ እየገረመኝ ያለው ለድሃ የሚሰጥ ለእግዚአብሔር ያበድራል። እግዚአብሔር ከኛ ጋራ ቢዝነስ ፈልጓል። ለዚህ ነው ይሄንን እድል እዚህ ያመጣል። እና ደግሞ ዲሴምበር ሙሉ ወር እጸልይላችኋለሁ ብያችኋለሁ። በቃ ብሬክ ስሩ የሚመጣበት መንገድ ለድሃ መስጠት። ስለዚህ እግዚአብሔር ይሄንን እድል ሲሰጠን ለጸለኔ የጸሎትን መልስ እግዚአብሔር የተመሰገነ አሜን። እና ስለዚህ እግዚአብሔር ከኛ ጋራ
actually it's not business ስለሆነ ብለን አይደለም የምናደርገው ሞቲቫችን ካልተስተካከለ አናደርግም ግን ሊባርከን ስለፈለገ ነው ይሄንን ሰው ወደዚህ ያልከው ስለዚህ እኔ በተለይ ቅዳሜ ከተደረገልኝ ልጆቼን ሁሉ ሰብስቤ አብሬ መጥቼ ወንጌሉንም ለመስራት ቦሊንግም ለመጀመሪያ ለመጫወት ጌታ የተባረከ ይሁን ስለዚህ that's a great privilege አንደኛ እኔም ቤቴም ልጆቼን ሁሉ ጭምር መዝግበን በሁሉ ነገር አለን thank you ተባረክ ይሄ ቤተክርስቲያን በዚህ ስራ በጣም እግዚአብሔር ባርኮናል የራእዮችን መደገፍ ማነሳሳት ሰዎችን ሀልፕ ማድረግ ይሄ ነው ጥሪ ማለት ክብር ለእግዚአብሔር እጅ ለእጅ ተያይዘን ትልቅ ስራ ነው የምንሰራው ጎናችሁ ያለው ሰው ከራስህ ታልፋለህ በሉት ብዙ ነገር ውስጥ አለ አትፍሯቸው አይዟችሁ ከራስህ ታልፋለህ በሏቸው እግዚአብሔር የተባረከ ይሁን ትልቅ ሸክም እግዚአብሔር ሰጥቶናል በዛ ሸክም ውስጥ ደግሞ ትልቅ ስራ እንሰራለን የዛሬ መልእክቴ የሐሰት ሸክም ወይንም ፎልስ burden የሚል ነው ማስተምራችሁ false burden የሐሰት ሸክም false burden የሚል ነው በጣም ፓወርፉል መልእክት ነው false burden የሚል ወይንም የሐሰት ሸክም የውሸት ሸክም የሚል ነው ጥቅስ የሚጀምረው ከማቴዎስ ወንጌል ምዕራፍ 11 ከቁጥር 28 ወደኔ ኑ እኔም አሳርፋችኋለሁ ቀንበሬን በላያችሁ ተሸከሙ ከኔም ተማሩ እኔ ዋህ በልቤ ትሁት ነኝና ለነፍሳችሁ